እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ መቶ ሰማንያ አምስተኛ ላይ ደርሰናል በርእሱ ላይ እንዳያችሁት በጣም የሚያስደንቅና እግዚአብሔር የአባቶችን ልብ ለልጆች የልጆችን ልብ ለአባቶች እሰጣለሁ ባለው መሰረት አደርጋለሁ ባለው መሰረት አድርጎት የምናይበት ታሪክ ነው እጅግ በጣም እኔም ራሴ የረካሁበትና የተደሰትኩበት ታሪክ ነው በዚህ ገጠሜ ላይ የቻልኩትን ያክል በስልክም ሆነ በአካል በመሳተፍ ደስተኛ በሆንም ከኔ የበለጠ ግን የነስሐ አባቷና የነስሐ አባቶቻቸው ማለት የዚህ ቤተሰብ ንስ አባት ትልቅ ተሳትፎ በማድረጋቸው የእግዚአብሔር ስም የተመሰገነ ይሁን ጉዳዩን እኔ እንዳቀርበው ስለተፈለገ ወደ እኔ መጣ እንጂ ስልኬን ባያውቁት ወይም ደግሞ እኔ በዚህ ቤተሰብ ውስጥ ባልገባ ኖሮ እግዚአብሔር አይፈጽመውም ማለት አይደለም ይፈጽመዋል ግን የበለጠ ጉዳዩ ከመናፍስት ጋር በተገናኘ የተያያዘ ስለሆነ ህጻን ሆና አዋቂ የሆነችው የ13 ዓመት ልጅ የተረሳችና የተተወች የተተዎች በቤት ውስጥ ወንድምም እህትም የሌላት ብቻኛ የሆነች አንዲት ልጅ ያደረገችውን ጀብድ ነው የምናወራው እግዚአብሔር ከረዳን ተንተን አርገን እናወራለን ግን በተቻለ መጠን አጠር እያደረግኩኝ ነግራችኋለሁ የማሳጥረው ለምንድን ነው ዋናው ታሪኩ በአይምሯችሁ ላይ ሴቭ ሆኖ የበለጠ ደግሞ ራሳችሁ እንድትፈትሹበት እንድትመረምሩበት ነው ብዙዎቻችሁ ይህንን ገጠመ ሰምታችሁ በዙሪያችሁ ያለውን ማንኛውም ነገር እንደምታስተውሉ ተስፋ አድርጋለሁ እሺ ህፃን ሩት ትባላለች ህፃን ሩት ብለህ ስሟን ጠርተህ ንገርልን ብለውኛል ያው ስሟን መጥራት የተፈቀደልኝ ከቤተሰቧ ቢሆንም የበለጠ ደግሞ በዚህ ጉዳይ ላይ እድሜው 13 ዓመት የሆነች ህጻን ልጅ ስሟ ሩት የምትባል ድንገት በጎረቤታችሁ ካለች ይሄ የእሷ ገጠመኝ ነው ማለት አይደለም የትኛውም ሰፈር ላይ እድሜው 13 ዓመት የሆነች ወይም 14 ወ 12 ዓመት የሆነች ሩት የምትባል ልትኖር ትችላለች ወንድም የሌላት ብቸኛ የሆነች ሩት የምትባል ልትኖር ትችላለች ከዛ ጋር እንዳታገናኙት ለማስታወሻ ና ለምሳሌነት እንድትሆን ከዛም ባለፈ ደግሞ መታሰቢያ እንዲሆናት ስለተፈለገ ነው ስሟ እንዲጠቀስ የተፈለገው ችግር የለውም እኛ በልጃችን እንኮራለን በተፈጠረው ነገር በጣም ደስተኞችንን በተለይ ልጃችን እንዲህ አይነት ልጅ ሆና በመገኘቷ ደስተኞችን ብለው ከእናትና ከአባት ይልቅ የእናትና የአባት እናትና አባቶች ወይም አያቶቿ ማለት ነው እጅግ በጣም ኮርተውባታል ጎረቤት ያሰለቹ ዘመድ ያሰለቹ ልጃቸውን ያሰለቹ ሁልጊዜ የሚጣሉ የነበሩ ከዛም ግን ሰፈርና ቦታ ቀይረው ወይ አይፋቱ ወይ ደግሞ ታርቀው ተስማምተው አይኖሩ ነገር አጉል የሆኑ ባልና ሚስት መካከል እግዚአብሔር ጣልቃ ገብቶ የሰራውን ስራ ነው የምናየው እህታችን ወይም እናት እና አባት ልበላችሁ ባልና ማለት ስለሚከብድ ወይም ስላለፉት እናትና አባት ማለት ይሻላል ለእናንተም ስትሰሙት እንዴት ከእናት ወይም ከአባት ይሄ ነገር ይጠበቃል ብላችሁ እንድታስተውሉት ነው ከባልና ከሚስት የሚጠበቅ ባይሆንም የበለጠ ደግሞ ይሄን አልፋውት ነው እንግዲህ እናትና አባትነትን የሻሩት ስለዚህ ለህሊናችን እንዲከብደን እናት ወይም አባት እያልን እንነጋግራለን ጸባቸውን ልግለጽላችሁና ከዛ በኋላ ደግሞ ወደ ኋላ ወደፊት እያልኩኝ ይመጣለሁ ያው እንደተለመደው ሁላችሁም የምታስተውሉበት የራሱ የሆነ መንገድ ይኖራቸዋል። አስተውላችሁ ለእኔ የሚጠቅመኝን አግኝቻለሁ እግዚአብሔር በዚህ ታሪክ ውስጥ አስተምሮኛል ገስጾኛል መክሮኛል አስጠንቅቆኛል ለወደፊቱ ህይወቴ ስንቅ ሰጥቶኛል እንዲሁም በትምህርቱ ውስጥ ቤተሰቦቼን ወንድሞቼን እህቶቼን የምመክርበትን አንድ ሀሳብ ሰጥቶኛል ከኔም ማለፊ ሰዎች እንዲማሩበት ማድረግ የሚችልበትን እውቀት ሰጥቶኛል ብላችሁ እንደምታመሰግኑ ተስፋ አድርጋለሁ እንዲሁ የጉንጭ አልፋ ወይም ከንቱ ልፍለፋ እንደማይሆን ተስፋ ርጌ ከዚህ ታሪክ ውስጥ እንደምትማሩ ተስፋ ርጌ ትምህርቱን ስጀምር እናንተም አማትባችሁ እንድትጀምሩ ትምህርቱ በአይሙራችሁ ላይ እንዲቀመጥ ወፉ መጥቶ እንዳይወስድ ወይም ደግሞ ወፉ ለቀመው ተብሎ እንደተባለው የሚገርም ትናንትና እንደዚህ አይነት ነገር ገጥሞኝ ብላ ጓደኛችሁ ስትነግራችሁ ወይም ሲነግራችሁ ወይ ጉድ ጓደኛ እንደዚህ ከገጠመውማ እኔ ደግሞ መጠንቀቅ አለብ ልክ ከቅርባችሁ ያለ ሰው የሆነ ታሪክ ነግሯችሁ የምታምኑት ያክል አምናችሁት ህይወታችሁን ለማስተካከል ጥረት ስለምታደርጉ እኔም ደስተኛ ነኝ አጠገባችሁ ያለ ሰው እንደሚነግራችሁ አርጋችሁ ስለምታዳምጡኝ የሁል ጊዜ የህሊና እርካታዬ ነው እንግዲህ አሁን ወደ ዋናው ታሪክ ልግባ ስድስት ቃ ሙሉ ስሊያስኳቸው ይቅርታ ይደረግልኝ ወደ ታሪኩ ስንገባ እህታችን እናት የተባለችው ለእኛ እህታችን ለልጅቷ ደግሞ እናት የሆነችው የድሮ ፍቅረኛዋና እጅግ በጣም ተፈልገውና ተወደው የነበረ ጓደኛዋ ነው በትዳሯ ላይ ድንገት ይመጣባታል ስትፈልገው የነበረ ሰው ነው ከዚህም ባለፈ ደግሞ ከሱ ልጅ ለመውለድም ሆነ ከሱ ዘር ለመተካት በአጠቃላይ ከሱጋር ጋር ለመኖር ያላት ፍላጎት ሞራሏ ሁሉ ከጠፋ በኋላ ሌላ ሰው ሳላርጥ ልውለድ ሞልድባቸው ወድሚያቶችና ልጅ ወልጄ የምሰምበት ጊዜ ሳያልፍብኝ የደስታ ጊዜ ሳያልፍብኝ ደስ ይበለኝ ብላ ትዳር በያዘች በአመቱ ይሄ ሰው ይመጣል በህይወቷ ላይ አምስት አመት ሙሉ ስጠብቀው ቆይታ በህይወቷ ላይ ካገባች በኋላ አጠቃላይ ከስድስት አመት በኋላ ይመጣባታል ትዳር ከያዘች ከአንድ አመት በኋላ ማለት የአምስቱና አንድ ስድስት ሲደመር አጠቃላይ ሲጨቃጨቁ ሲነጋገሩ ሰባት አመት ይሆናል ላገኝሽ ፈልጋለው ሺ ወንድ ምናት ነውን ሊያሳያት ሊያደርግላት የሚፈልገው ነገር በሙሉ ስለ ንጹህ ፍቅር ስለማረግልሽ ነገር ተቀበይኝ እያለ ይዟት ይዞራል እሷ ደግሞ ውስጧን አያስችላትም ምክንያቱም ታፈቅረዋለች ይሄ ፍቅር ደግሞ የልጅነት ፍቅር ስለሆነ ስቷትም የሄደ ጉዳይ ደግሞ ውስጧን በጣም አሳዝኗትም ስለነበረ ህይወቷን ቆልፋ የተቀመጠች ልጅ ናች ከዛ ባለፈ ግን በዚህ ልጅ ተበሳጅታና ተናዳ ወንድ ስታማርጥ ወይም ደግሞ የትኛው ወንድ ነው ለትዳር የሆነው እኔ ላፈቅር ሳይሆን ልጅ ልወልድና ትዳር የሚባለውን ነገር ልመሰርት ስለሆነ የምፈልገው ስለዚህ ወንድን ካልቀመስኩት ሊታወቅ አይችልም የሚል አመለካከት ከጓደኞቿ ጋር እየሳቀች እንደ ቀልድ የጀመረችው ነገር ትንሽ ወጣ ያለ ባህሪ እንዲኖራት አድርጓታል። እና ብዙ ወንዶችን እንድታወቅ አደረጋት ከዛም ባለፈ ደግሞ ይህንን ባለቤቷን የልጇን አባት ያገኘችው ደግሞ በዚሁ ህይወት ውስጥ መሆኑ ሌላ ባሏን እንዳታምኖ ያደረጋት ነገር አለ ነው። ጓደኛዋን ሲያሽኮረመም ወይም ጓደኛዋን ሲያናግር ነው እሷን ያገኛት ጓደኛዋን ሲያናግር እሷን ሲያገኛት ሁለቱንም ጎን ለጎን ይዞ ይሄድ እንደነበር ስለምታቅ ያላት አማራጭ ጓደኛዋ እንደማትወደው ስታቅ የራሷ ማድረግ ነበረ ስለዚህ ጓደኛዋን ተይልኝ አለቻት ኦኬ ከፈለግሹ ችግር የለውም እኔም አልፈልገውም ብላ አስረክባት የሚገርማችሁ ነገር በአስረከበቻት በስድስት ወር ነው በሰባት ወር ውስጥ እንደገባችም አይታወቅም ድራሸን የጠፋው አይታወቅም እስካሁን ድረስ ምን እንደተፈጠረ አላቀም ነው የምትለው እኔ አስረግጬ ጠይቅያት አለው ነገር የለም ሰዓት በፍጹም እንዲ ነገር የለብኝም ምን ያለችው ይሄ በመናፍስት ወንድን ሴትን ማራቅ ወይም እንዲ ነገር ውስጥ መግባት የምጠላው ነገር ነው ያለችው ግን የዝሙት መንፈስ ከጭፈራ ቤት ከጓደኞቼ ከወንዶች ከተለያዩ ከነካዋቸው ወንዶችም ሁሉ የዝሙት መንፈስ ገብቶብኝ ሁሉም ወንዶች ከኔ ጋር ቢያድሩ ምንም የማይመስለኝ ሰው ሆ ነው ራሴን ያገኘሁት ነው የምትለው ምንድን ለማለት የፈለገችው ማማረጥ አቃተኝ ነው ሁሉም ወንዶች ለትዳር የሚመቹ ሆኖ ያገኘቸው ሁሉም ስቀርባችሁ አንዱ ይሻላል ብዬ ስል ከአንዱ አንዱ ይሻላል ስል የበለጠ ሆኖ አገኘዋለው እንጂ በእኔ ህይወት ውስጥ የማይጠቅሙ እንዲ አላጋጠመኝም ነው ያለችው አጋጣሚ እንግዲህ ብዙ ሴቶች የሚረባ ወንድ የለም ብላችሁ ስለምትሉ እታችን እንድታመነዝር መንፈሱ እንዴት እንዳገዛት እንድታስተውሉ ነው የምፈልገው መንፈሱ የሚፈልገው እንድታመነዝር ነው መጀመሪያም የምትወደውን ጓደኛዋን ካጥገቧ ያላቀባትና ያለ ወንድ ለነጹህ ፍቅሯ ታማኝ ሆና አምስት ዓመት ጠብቃው አምስት ዓመት በሉት ዞሮ ዞሮ አራት ዓመት ከምናም ጠብቃ ከዛ በኋላ ነው ወደ አመንዝራነት የገባችው ወደ አመንዝራነት ስትገባ ደግሞ ይሄኛውን ባሏን ያገኘችው እንዴት እንደተጋቡ እንዴት ልጅ እንደወለዱ መተረኩ የሚጠቅም ይመስለኛል ትንሽ ማብራራቱ ከመናፍስት ጋር የተገናኘ ነገር ስላለው ነው እኔ የምፈልገው ትዳር ነው ሲላት በልቧ ያሰበችው ነገር ምንድን ነው ይሄ ሰው ትዳር ከሆነ የሚፈልገው ብዙ ነገር አይቷል ማለት ነው ስለዚህ ልጅ ወልጅለት የቤት መቤት ከሆንኩኝ በኋላ አልፎ አይቀመጥም ማለት ነው ብላ አስባ ነው ግን ብዙ ወንዶችን ዞር አየች በስብዕናውና በባህሪው በመልካምነቱና ይሄ ከጎረቤት ጋርና ከዘመድጋ ያለው ተግባቦት በጣም ደስ የሚል ስለሆነ የመረጥኩት ይሄንን ሰው ነው ብላ በደሞዝም በምንም መካከለኛ ላይ የሆነውን ሰው መርጣን ያገባቸው? መምረጧ መልካም ነው ወይም ደግሞ ይሄንን ላግባ ማለት መልካም ነው ብሎ ጓደኞቿ የመከሯት ምክር ምንድነው አንዱን ከያስሽ በኋላ በአጣ ቆየኛ አድርገሽ የተወሰነ ጊዜ መቆየትም ትቻለሽ ችግር የለውም ሰርግ የሚባለው ነገር አዘጊውና ሳትወልጂ ዝም ብለሽ 6 ወር አምስት ወር ተቀምጠሽ ፈተሽ ፈተሽ ብታደረግ ነው የሚሻለው ባህሪ ለባህሪ መግባባት አለባችሁ ብሎ ነግረዋት ወደ ቤቱ ሰተት ብላ በገባች በዛው ቀን ነው ቃብ ያደረገችው ሰክረው ገብተው ስለነበረ ማህፀኗ ልጅ የያዘው በሄደችበት ቀን ነው ይህንን እንግዲህ ልጅ የሚሰጥ እግዚአብሔር ነው ግን በጓደኞቿ ምክር ሳይሆን በእግዚአብሔር ፍቃድ ብዙ ነገሮች ተከናውነዋል ብዬ ነው ማስበው መልካም መልካሞቹ ሰይጣን ክፉ ነገር ሲያስብ እግዚአብሔር ደግሞ መልካሙን እያሰበ ብዙ ነገሮችን አልፈው ብዙ ነገሮችን ፈተናዎችን አይተው ዛሬ እኔ እናንተ እንድንወያይ ምክንያት ሆነዋል ምንም እንኳን እግዚአብሔርን ለማስገባት ቀዳዳ ቢደፋፍኑበትም እንዳይገባ ማለት ነው እግዚአብሔር እንዳይገባ ቀዳዳቸውን ቢደፋፍኑም ላለመስገድ ላለመጸለይ ላለማማተብ ቤተክርስቲያን ላለመሄድ ሃይማኖት የሚባለው ነገር ላለማሰብ ራሳቸውን ቢዘጉም እግዚአብሔር ግን በተገኘችው ቀዳዳ እጁን ሰደድ አድርጎ በውስጥ በኩል የቀረቀሩበትን መቀርቀሪያ ከፈት አድርጎ ለመግባት ሞክሯል ልክ ማህሌ ማህሌ ዘሰለሞን ምዕራፍ አምስት ላይ እንዳለችው ቆንጆ ሴት ማለት ነው ውዴ በሩን ያንኳኳል እኔ ግን እግሬን ታጠቤ አልጋ ላይ አንሶላ ውስጥ ገብቼ ነበረ ሲያንኳኳ ማን አልኩት ክፈችልኝ ሲለኝ ውዴ በር እያንኳኳ ነው እንዴት ብዬ ልክፈትለት ብዬ አሰብኩኝ ከዚህ አልጋ እንዴት ብዬ ልውረድ ወርጄ ለአንተ በር ልከፍት ስል እግሬን ይበርደኛል ተጣጥቤ ቢጃማ ለብሼ አልጋ ውስጥ ገብቻለሁ ብዬ እያልኩት እሱ በሩን አልከፍትም ስለው እጁን አሾልኮ መቀርቀሪያውን ሊከፍት ሞከረ እኔ ግን ዝም ስለው ከተወሰነ ደቂቃ በኋላ ጸጣለ በሩ ልከፍት ተነስቼ እንደምንም ብዬ ስሞክር በሩን ስከፍተው ውዴ በበር ላይ የለም ግን የተቀባው ሽቶ በር ላይ ይሸት ነበረ በሩን ቶሎ ባለመክፈቴ ውዴ ትቶኝ ሄዳለች ማል ማሌዘ ሰለሞን ምዕራፍ አምስት ላይ እንግዲህ ክርስቶስ ያንኳኳል በልባችን ውዳችን ነው አንከፍትም ስንለው እጁ እንደምንም ብሎ አሾልኮ በውስጥ በኩል ሊከፍት ይሞክራል ልባችን ይኮረኩራል ሰባኪ ንሳባት የተለያዩ ነገሮች ብዙ ነገሮች ይመጣሉ አንከፍትም ስንለው እንደምንም ብሎ ደግሞ ጓደኞቻችን ይልካል በሩን ይቆረቁራል ይሄ ሁሉ አንሰማም ስንለው ደግሞ ማስታወሻ ትቶልን ይሄዳል እዛ ቦታ ላይ መጥቶ እንደነበረ በር እያንኳኳ እንደነበረ ሊጎበኘን መጥቶ እንደነበረ ምልክት ትቶ ይሄዳል ሽቶ ማለት ነው መዓዛው እነዚህ ቅዱሳን ናቸው በሽቶ የተመሰሉት ድንግል ማርያም ናት በላይክት ናቸው እሱ ይሞክራል ያደርጋል ከዛ በኋላ ደግሞ ቅዱሳንን ይልካል መላይትን ይልካል ድንግል ማርያምን ይልካል ልጄ አምላኬ ፈልጎሻል እግዚአብሔር ፈልጎሻል እያለ ሽቶ ማእዛውን የቤት ክርስቲያንን አባቶች ወንድሞቻችንን ሰባኪያንን መንፈሳን እህትና ወንድሞቻችን ይልካል አልሰማም ካልነው ግን ዝም ይላል ይህንን ከዚህ በፊት አስተምር ያለው ስለዚህ እነዚህ ሁለት ባልና ሚስቶች ያደረጉት ትልቁ ችግር ይሄ ነው በራቸውን ዘጉ እግዚአብሔርን ላለማወቅ አጠሩት ወዲያውኑ በስድስት ወር በአምስት ወር ውስጥ ልጁ ሆዶ አገፋ ህፃን የሚባል ነገር እዛ ቤት ውስጥ ድምፅ ሊሰማ እያኮበኮበን ያለው ደረጃ እየወጣ ነው ወደ ማማው ሊወጣ ነው እንግዲህ እግዚአብሔር እዛ ውስጥ ስራ ሊሰራ ነው እንዳይፋቱ እንዲጣምሩና እንዳይለያዩ የፈለገበት ምክንያት ይኖራል ምናልባት እሷ ወንድ ጋር ብትሆኑ ምናልባት እሱ ከሌላ ሴት ጋር ቢሆን ኖሮ ብዙ ነገር ይፈጠር ነበረ በእርግጥ እግዚአብሔር የቻለውን ያክል ያደረገው በተፈጥሮ በኩል ወይም ደግሞ በሰጡት ነፃነት በኩል እኔ ይሄን ነው ላደርግ የምችለው ብሎ እግዚአብሔር በነፃነት በኩል ሁሉን ማድረግ ሲችል ግን በተሰጠችው ነፃነት በኩል ሰዎች ሌላ ነገራቸውን እስካልከለከሉት ድረስ ልጅ የመውለድ ፍላጎቶቻቸውን ዘግተው ቢሆን ኖሮ አይሰጥም ነበረ ወይም አስወርዳለው ልጅ አልፈልግም የሚል ፍላጎት ቢኖራቸው ኖሮ ልጅም አይሰጣቸውም ነበር ግን ፍላጎታቸው ልጅ ስለሆነ በልጅ በኩል ደግሞ ሊያስራቸው ፈለገ ያገኘው ቀዳዳ ያ ነበረ ቤተሰቦች ልጅ መጣ ተወለደ ቤተሰብ ደሳለው አብረው ኖሩ ልጅቷ ከተወለደች ከአንድ አመት ጀምሮ ምትጠባው ወተት ከእናቷ ምጠባወተት እያስመልሳት ወይም ደግሞ አልስማማ ሲላት ጡጦ ይሰጣት ተብሎ ጡጦ መልመድ ጀመረች ብዙ ጊዜ እንዲህ አይነት ነገር በጣም አናስተውለውም የቡዳ መንፈስ ከብዙ ሰዎች አይን ይመጣል እና ይህንን መንፈስ ለመቆጣጠር ያለን እርምጃ መውሰድ የሚገባን እርምጃ ምን እንደሆነ ካላወቅን እንጎዳለን እና ደገኛ ጎረቤት አጋጥሟት ልጅሽን አቁርቢያት ከዛ በኋላ ሁሉ ነገር ይስተካከላልኒ ያላት ደገኛ ጎረቤት ማለት እንደው አንዳንድ ጊዜ የሰውን ምክር መስማት ጥሩ ነው እና እስቲ አቁርቢያት ሲላት እሺ ብላ እንደ ማንኛውም ሴት ሄዳ ቅዳሴ ሰዓት ቅዳሴ ሳያልቅ ተጣድፈን እንደምንሄደው ሄዳ አስቆረበቻት አስቆርባት በመጣች በሶስተኛ ቀን ጊዜ አስቆርባት ከሶስት ቀን በኋላ ማለት ነው ልጅቷ ሞከርቻት ጡት ስታጠባት አያስመልሳትም ምንም አይላት ተስተካከለ እና ችግሩ ያለው አንቺ ጋር ነው ራስሽን ጠብቂ ብሎ ይነግራታል ሌላ ብዙም ነገር አላብራራላትም ምክንያቱም ፊቷ የማይፈታ ስለሆነች እህታችን እናትየዋ ይሄን ከነገራት በኋላ ተከራይም ስለነበረ እዛ ሰፈር ብዙም አልተቀመጠም ነው የምትለው ይሄንን የነገረኝ ሰው ልጄን ቢያድንልኝም እኔ ሊታደገኝ አልቻለም ቢያስተምረኝ ጥሩ ነበረ ነው የምትለው ግን ሁሉ ነገር በጊዜው ነው የሚሆነው ስለዚህ አንድ ሁለት እያሉ ሲቀጥሉ ወንድም አባትየው ማለት ነው ማመንዘሩን አላቆምም ሌላ ሴት ጋር ይሄዳል የሚፈልገው ልጅና ትዳር ብቻ ነው እንደፈለገ ይዞራል ገንዘቡ ጭነቀው እንጂ ሌላ ምንም አይመስለውም ሲገባ ግን ለሚስቱ ምንም ፍቅር አያጓድልም ግንባሯን ይስማል እጇን ይስማል ጥሩ ፍቅር ይሰጣል እሷም ደግሞ ያው የቤት መቤት ስለሆነች የተወሰነ ጊዜ ቆየችና ያው እንግዲህ አመንዝራነት መንፈስ በውስጧ ስላለ ይህንን ወንድ ራሱ ያገኘችው በእንደዚህ አይነት ህይወት ውስጥ ስለሆነ በየቀኑ ሲመጣ ሲያወራት መሲል ሲል አንድ ቀን ስልኩን ቼክ ስታደርግ ከሴቶች ጋር የሚነጋገረውን የሚጻጻፈውን ወይም ደግሞ አንዳንድ ፎቶዎችን ታያለች የሚገርማቸው ነገር ስልኩን በፓስወርድ ነበር የሚዘጋው እና በፓስወርድ የተዘጋን ስልክ ግን ክፍት ሆኖ ነው የምታገኘው ብዙ ጊዜ ይህንን ስናገር ላትረዱኝ ትችላላችሁ በፓስወርድ ወይም ደግሞ በአንዳንድ ፓትርን የተዘጋ ስልክ ተከፍቶ አገኘሁት ማለት በጣም ከባድ ነው ልጅቷ ከተወለደች በኋላ ልጃቸውን በሰላም እያሳደጉ እንግዲህ መንፈስ ነው ይሄን ያደረገው ብዬ ስነግራችሁ ላትረዱኝ ትችላላችሁ እጅግ በጣም የሚገርማት ነገር የመርሳት ችግር ኖሮበት ይሁን የሚከፍተው በነጋችን ላይ ፓስወርድ ካለው ፓተርን ካለው ለምን ይከፍተዋል ታዲያ እንዳይለት ፈልጎ ነው ብዬ ሁሉ ተጠራጠር የነበር ነው የምትለው ግን የቆለፋቸውን ሚስጥሮች ደግሞ ሳያቸው ይሄ በፍጹም እንዲታወቅበት የማይፈልገው ሚስጥር ነው እንዴት ይህን ከፍቶ ብን ፊት ለፊት ያሳየኛል ሊፈታኝ ፈልጎ ነው እንዲህ አይነት ነገር ከባድ የሆኑ ነገሮችን እንዳይሚያረገው ለምንድን ነው ብላ በጣም ተወዛገበች የባለቤቷ ስልክ ላይ የምታያቸው ኃጢአቶች የበለጠ እሷን ወደዛ ነገር ውስጥ እንድትገባ ነው የገፋፏት እንጂ እንድትፈታው ወይም ደግሞ እንዴት እንደዚህ በእኔ ላይ ብላ እንድትጣላው የሚገፋፋት ነገር የለም አንቺም እንዲሁ አድርጊው እሱ እንዲህ ያደረጋል አንቺ ስራ አታስደስችም የሚል ስሜት ነበር የሚያድርባት እናትየዋ ላይ ይህንን ስሜት ስትገልጸው በጣም እኔ ከምናገረው በላይ ነው የምትገልጸው እያለቀሰች ነው ፍጹም ለምን እኔን እንደዚህ አደረክብኝ ለምን በላይ ለቺ ወይም ማገጥክብኝ ብዬ አንድ ቀን ልቆጣው አስቤም እንኳን አላቅም ዋው በጣም አሪፍ ነው እኔም ጥሩ መረጃ አገኘሁበት ብላ ፎቶዎቹን በሙሉ ወደ ራሷ ሞባይል ትገለብጣቸዋለች ያደረጋቸውን ፎቶዎች የያዛቸውን በሞባይሉ ያለ የተጻጻፋቸውን ነገሮች በሙሉ ትይዛቸዋለች እንደ መረጃ መያዟ ነው በእሷ ቤት ግን ከአንድ ወር ከሁለት ወር በኋላ ይሄ ማለት እንግዲህ ልጅቷ ከተወለደች ከአንድ ከአራት ዓመት ከአምስት ዓመት በኋላ የተፈጠሩ ነገሮች ናቸው ወደ ሁለት ሺ አራት አምስት ዓመት አካባቢ ማለት ነው በግምት ምናልባት እንግዲህ እዛ አካባቢ ነው የሚሆነው እና በፓተርን የዘጋቸውን ወይም ደግሞ በፓስወርድ የዘጋቸውን ነገሮች እኔ ከፍቼ ማየት የምችልበት ሁኔታ ምንም አይነት እውቀቱ ሳይኖረኝ ዝም ብዬ ስገባ ግን ሊዘጋ ሊቆለፍ የሚችል ወይም ቆልፎት የነበረው ነገር ክፍቶ ነው አገኘዋለሁ ነው የምትለው አይ በቃ ሆን ብሎ እኔ እንዳይፈልገ ነው አንቺም ወደምትሄጅበት ሄጂ ኔም ወደምሄድበት የሚል ሀሳብ ኖሮት ነው ማለት ነው ብዬ በራሴ የጀመርኳቸው ነገሮች ናቸው የጎዱኝ ነው የምትለው የበለጠ ግን ይሄ ሰው እውነትም አድርጎት ሳይሆን ለምን እንደተከፈተም አያውቅም? እንግዲህ ጠጥቶ ሲመጣ ፓተርኑን የሚያስከፍተው ላዩ ያለ የአይነት ቡዳ መንፈስ ይኖራል ብዬ ነው ማስበው መጀመሪያም ቀጥሎ ደግሞ ሁለቱ እንዲጣሉ የሚፈልግ እሷ ላይ ያለው የአይነ ጥላ መንፈስ ይመስለኛል ይሄን ነገር እንድታይ የሚያረጋት ይመስለኛል ብዬ የምነግራችሁ ከታሪኩ አንጻር የተረዳሁትን እንጂ በቀጥታ የጮኸና የተናገረ መንፈስ የለም ለምን ብትሉ እሷ ይህንን ነገር ከሰማችሁ በኋላ አይመጥ ላው ላይ ሆኖ ፍችውና ሌላ አግቢ ወይም ደግሞ በቃ ተየው ልጅ አግኝተሻላል የሚል ስሜት ያድርባት ይችል ነበረ ግን ምን ይህን ያክል አንቺ ከእሱ ጋር እንትናለሽ በቃ አንቺም እኮ የፈለግሹ ማለት ይቻለሽ የድሮ ጓደኛሽን እንትን ብለሽ አግኝተሻላ ደዊለትና እንደፈለግሽ መሆን ትችያለሽ ማምን እያለ የወተውታታል ውስጧ እና እንደተባለችውም ደግሞ አይምሯን ማዳመጥ ስለምታበዛ ቀጥታ ደወለችለት የጊዜውን ራሳቸው አስሉትና ድረሱበት ልጁ ካገባች ከአንድ ዓመት በኋላ ነው ቦታት የነበረው ይደውላል ሰላም ይባባላሉ ለብዙ አመት ያክል ብዙ ነገሮች ይከናወናል ግን አንድ ቀን በእጅ ትገባለች ብሎ ስለሚያስብ የሚፈልገው ልጅቷን ነው የሚፈልገው እሷን ብቻ ስለሆነ ሌላ ነገር አይፈልግም ያኛውም የሚገርማችሁ ጥላው ያፈቅራት የነበረው ማለት ነው ይሄ ውሽማው እንበለው ውሽማው አይነ ጥላው ላይ ያለችው አይነጥላ እንዲሆን ነው የምትፈልገው ስገምት ምክንያቱም ወይ አያገባ ወይ አይተዋት እቺ ልጅ ወይ ደሞ አፋቷቸው ራሱ አያገባ እቺ ልጅ መልሶ አይጠቀልላት እንዲሁ በቃ አንቺ ምዛ ኖሪ እኔ በቃ ለረጅም አመት እንደዚህ አይነት ነገር ነው ሲያደርጉ የነበሩት ባሏም ሲማግጥ እሷም ስትማግጥ ያጠራቀሙትን ፎቶ የሚገርማችሁ ልጅቷ እድሜዋ የ13 ዓመት ልጅ ስትሆን ደረሰችበት ማለት ነው ስልካቸው ላይ ከስልክ ስልክ ሲገላበጥ ከሚሞሪ ሚሞሪ ፎቶን ሲያገላብጡ ሲያገላብጡት ማስረጃ አንድ ቀን የሆን ነገር ከተናገረኝ በዚህ እኔም እከስዋለሁ ወይም ደግሞ በዚህ እኔም አሳፍረዋለሁ ብላ ግን የሚገርማችሁ ባልየውም ደግሞ ልክ ልጅቷ እድሜዋ ከፍ ካለ በኋላ ሚስትህ እኮ እንዲህ እንዲህ አይነት ቦታ አየናት እያሉ ሲሉት በጣም ደንግጦ የሰፈር ሰዎች በሚያቃጥሩት ወሬ ወይም ደግሞ በሚነግሩት ንግግር ልበለው ይጠቅመዋል ብሎ ስላሰቡ ነው እነሱ ለነገሩ የነገሩት ሄዶ ሲከታተላት እውነትም እሷም ከሌላው እንድጋ ትማግጣለች በጣም ገርሞት እንዴ እኔ እንዲያውም ለሚስቴ ታማኝ አይደለሁም እያልኩኝ ሳስብ ለካሷም በእኔ ላይ ረጅም አመት እንዴ ስታደረግ ኖራለች ብሎ በጣም ደንግጦ የእሷንም ኃጢአት መመዝገብ ጀመረ እና ምን አደረገ ቆይኔ እንደዚህ እንደፈለግኩ ሲሆን እሷ አንድ ቀን የሆን ነገር አግኝታብኝ ችግር ብትፈጥርብኝ እንኳን እኔም አግኝቻሻለሁ ብዬ መከስበት ነገር አገኘው ብሎ ፎቶ ያነሳል ድምፅ ሪከርድ አድርጎ ምናም ይይዛል እና ስልኮቿን መከታተል ጀመረ ፓስወርዷን አወቀ ምንም ጭራሽ ስልኳን እንደማያገኝ አድርጎ ነው ት የሚለው ስለዚህ እሷ ፓስወርድ ቀይር አታቅም ግን ሁልጊዜ ማታ ማታ ስልኳን ያገኘዋል በፓስወርድ ይከፍተዋል እንግዲህ ሁለቱም ሌቦች ሆነዋል እግዲ ሁለቱም የትዳር ሌቦች ናቸው ያችኛ የምታፈቅረው ወንድ ነው እሱ ደግሞ የተለያዩ ሴቶች ጋር የሚማግጠው ልዩነቱ እዚህ ጋር ነው እሷ ከአንድ ሰው ጋር ነው እሱ ደግሞ ከብዙ ሴቶች ጋር ነው ት የሚለው በመሀል እንግዲህ ምንም ኤችይቪ በሽታ ማንጋር እንዳለ አይታወቅም ልጅቷ ጤነኛ ናት የተወለደችው ልጅ አሁን ዘልዬ ምን ጋር ልምጣላችሁ አስራ ሶስት ዓመቷ ላይ ልምጣላችሁ በመሀል ያለው ልቶ ምናልባት ትዝ ካለኝ በመሀል በመሀል እንደ ግብአት ላስገባው ይችላሉ ትዝ ያለኝ የነገርኝን ነገር ከዚ ውጭ ግን እግዚአብሔር በዚህ ውስጥ ስራ እንዴት እንደሰራ እንድታስተውሉኝ ይፈልጋሉ አሁን የመናፍስቱንም ሴራ የልጃቸውንም የእግዚአብሔርን መንፈስ ማስተናገድ በዚህ ውስጥ እንድታወት ነው የምፈልገው የአስራሶስት ዓመት ልጅ ከሆና ልጅቷ ቤት ውስጥ የእናትና የአባቷን ሁኔታ አስተውላ ማገናዘብ የጀመረችው ሞባይላቸውን ለጌም ብላ ስትቀበል ነው አባዬ ጌም እጫው ትፈልጋለሁ ስልክን ስጠኝ ስልክሽን ስጭኝ ብላ ስልካቸውን የሁለቱንም ትቀበል ነበረ እና በፓስወርድ ምናም ዘግተውታል እና ይህንን እንያዘውና ወደኋላ ሄደን የልጅቷን እናትና የባልየውን አባት ታሪክ ልንገራችሁ የልጅቷ እናት የሚስትየዋ የእናትየዋ እናት ቤት ውስጥ አዳልዬ እያሉ የሚካድሙት መንፈስ አለ እና የኔ አዳል አያሳፍረኝም እጅግ በጣም ብዙ ነገሮችን ያደርግልኛል ብለው ስለሚያስቡ ቡና ፍልተው ጠርተው አቆላምጠውም ብለው ድባቅ መታልኝ ብለው ማሳፈር የሚፈልጉትን ጎረቤት ያሳፍሩበታል ማዋረድ የሚፈልጉትን ወይም ደግሞ ማክነፍ የሚፈልጉትን ጎረቤት ያከንፉበታል የሚገርማችሁ በዙሪያቸው ያሉትን ጎረቤቶቻቸውን በሙሉ በአዳል ቀጥተዋቸዋል ጎረምሳውንም ህፃኑንም አዋቂውንም እናቶቹንም በሙሉ በአዳል የቀጡ እናት ናቸው እናቷ ሴትዮ በጣም ትልቅ ከመሆናቸው የተነሳ በጣም ትልቅ ሴትዮ ናቸው ትልቅ ስላችሁ በሰፈሩም የተከበሩ በእድሜም በሁሉም ነገር ከስልሳዎቹ በላይ የሆኑ ሴትዮ ናቸው ግን ማንም ሰው ይህን ያደርጋሉ ብሎ አይጠብቅም በዚህም ነው የተጎዳው የሰፈር ሰው ገብተው መንፈሱን ሲለማመኑት ያደርጋል ግን አንዲት የምትቆርብ ልጅ አለች ከዛ ሰፈር ውስጥ የ18 ዓመት የ19 ዓመት ልጅ ትቆርባለች እና በተደጋጋሚ ሴትዮ ቀንድ አብቅለው በጠገቧ ሲያልፉ ነው የምታያቸው እና ለእናቷ ትናገራለች እኚህ ሴትዮ ማየ ራንቺ ስሜ ሳቸው እንደዚያ ነገር የለባቸው ምንሆነች ነው አረ ማየ ግድ የለሽም በእጃቸው ሙስባሃ ይዘው ወይም ደግሞ ተፍሲር ወይም ንትን ይሄ ጨሌውን ይዘው አቴቴ ጨሌው ማለት ነው በትከሻቸው ደግሞ ቀስት እንደ ቀስት ወርዋሪ እንደ አዳኝ ቀስት ወርዋሪ ተሸክመው ቀንድ አብቅለው ከንፈራቸውን ልፒስ ተቀብተው አይናቸውን ተኩለው ግንባራቸውን ደግሞ እንደ ጋንቤላዎች ነጭ ነገር አስምረው ነው በጠገብ የሚያልፉት እና ቦርጫቸው ላይም እግራቸው ላይም ሁሉ ነገራቸው ላይም ከሰል ተቀብተዋል ይሄንን ቁመና አድርገው በተደጋጋሚ በጠገብ ያልፋሉ ገላምጠው የሚያልፉት እና እኔ ካለፍኳቸው በኋላ ወደ ኋላ ዞር ብየሳያቸው እሳቸውም ወደ ኋላ ዞር ብሎ አይተውኝ ወደ ኋላ ነው የሚሄዱት ወደ ኋላ ነው የሚሄዱት ወደፊት ለፊት አይሄዱም እያዩኝ እሳቸው ወደ ኋላ ይሄዳሉ እኔን እኔ ደግሞ ወደፊት ሲሄድ ያዩኛል ግን የሚሄዱት ወደ ኋላ ነው ወደ እኔ አይደለም ወደዛ ወደሚሄዱበት መንገድ አረማመዳቸው ግን ወደ ኋላ ነው የሚሄዱት እና ብላ እናት ስታሰለቻት ውፍ በቃ ጸል ላቸው በቃ ምን ማድረግ አይቻልም እጅሽ ላይ ስማቸውን ጸፊና ቁረብላቸው ትላታለች እናትያ ይሄን ነገር የተናገረችው ከመሬት ተነስተ አይደለም አያትየው እንደዚህ ይለዋቸዋል ልጄ ታሟል እስቲ ነኝና ጻፊልኝ እኔ ማህይም ነኝ ክርስቲና ስሙ ጄለ ጻፊልኝና ሄጄ ይላሉ አያትየው እሺ ብለው ሄደው ይቆርባሉና እሳቸው ቆርቦ ሲመጡ ይገርማቹ ልጅ ይድናል ቤት ውስጥ ይህንን ዘዴ ስለሚያውቁ ሴትየዋ ለልጃቸው እስቲ አያትሽም እንደዚህ ያረግ ነበረ ቆረብላቸው ብለው ሲሉ እሺ ብለው እሺ ብላ ልጅቷ ስማቸውን ጽፋ ስትቆርብ በጣም ከባድ ነገር ነው የሰማችሁ እና በህልሟ እኚህ ሴትዮ የሰፈሩን ወጣት በሙሉ ተቆጣጥራዎቸው እንዳሉ በጣም ከባድ በሆነ የመንፈስ ሴራ ተቆጣጥሯቸዋል እና የሚል መንፈስ ራሱን በአይኗን ያየችው እች ልጅ እንግዲህ አሁን የምነገራችሁ የሰፈር አንዲት ቆራቤ ልጅ ናት ታሪኩ እንዲህ እያለመጥቶ ወደዚህ አሁን ወዳለንበት እንዴት እንደደረሰ እንድታውቁት ነው እና ይሄ መንፈስ ሴትዮዋ ይህችን ባለ ታሪካችንን ልጃቸውን ልመርቅሽ እያሉ ነስቲ ትዳር ከቀናሽ ህይወት ከቀናሽ እያሉ እንትፍንትፍ እያሉ ይመርቋት ነበረ ቡናም አንዳንድ ጊዜ እግሯ ላይ እጇ ላይ ይደፉባታል ለብ ያለ ቡና ብዙ ማያቃጥል ቡና እድር እንዲቀናሽ እያሉ ቡናውን ይደፋሉ ምራቃቸውን አቴላውንም ምኑንም ይተፉባታል እና ችልጅ የማየ ብላ ነው የምትወጣው እንጂ ሌላ ምንም የምታቀው ነገር የለም ስለዚህ እግዚአብሔርን ስነግራችሁ ከመጀመሪያው እግዚአብሔርን የተዉበትና የረሱበት ሃይማኖታቸውን ምንም ከቁም ነገር ያልቆጠሩበትም አንዱ ምክንያት የመንፈሱ ዝጋታምነት ነው ወይም ደግሞ መንፈሱ ዘግቷታል እሷን እሷ ላይም ስለ ሃይማኖት ምንም አይነት ነገር መረጃ እንዳይኖራት አድርጎ ዘግቷታል እሱም ልግም ያለ መንፈስ ነው እሷ ላይ ሲመጣ ሴትዮዋ ላይ ሲመጣ ለፍላፊ ነው ስለዚህ ይሄን መንፈስ እያስተናገደች ነው ያደገችው ነው ዋናው ትልቁ ጉዳይ እያስተናገደችው እየተለማመነላት እየተተፋላት ያደገች ነች ግን ይህን ያክል ከቁም ነገር ብላት አትቆጥረውም ዝም ብሎ ባህል ምናምን ነው ብላ የምታስበው ስለዚህ ዛሬ ላይ ስራውን እየሰራ ነው ውጤቱን እያመጣ ነው እቺ የ13 ዓመት ልጅ አሁን ወደ ታሪካችን ስንመጣ የ13 ዓመቷ ልጅ የሁለቱ ልጃቸው ጌም ልጫወት ብላ ስልካቸውን ስታነሳ አንድ ቀን ፓተርኑ ክፍት ሆኖ ታገኘውና ትደነግጣለች እና ሌላ ያልነገርኳቸው ደግሞ የቴሌቪዥን ፊልም ታያለች አማርኛ ፊልሞች ምናምን ተከራይተው ሲያዩ ምናምን አይመጥንሽም እያሉ ስለሚደብቁባት ይሄን አታይም ታኝ ይሄን አንቺ አታይም ሁለታችን የምናየው እያሉ ያሉ ስለሚያዩ الناس ምንድነው አታይም ያሉኝ እያለች። ልጅቷ ደግሞ መቼም የዘመኑ ልጆች አትዩ የተባሉትን ነው አትንኩ የተባሉትን ነገር ማድረግ ለማዳቸው ነው ወይም ተደብቆ ለማወቅ መሞከር ትልቁ ጥማታቸው ነው ስለዚህ ከስልካቸው ላይ ከምናምን ከጎረቤት የተለያየ ነገር ብቻ ፊልም ታያለች እና ዝሙት ምን እንደሆነ ታውቃለች ማመንዘር ምን እንደሆነ ታቃለች ማማገጥ ታውቃለች ተቃለች ባልና ሚስት የሚጣሉበት ኬዝ የሚፈላለጉበት አላስፈላጊ የሆኑ ንግግሮች ምናምን ሁሉ ነገር አይምሯ አዳብ ታርጎ ለምዶታል ከስምንት ዓመት ከሰባት ዓመቷ ጀምሮ ፊልም ስትቆመኩምን ያደገችው በተለያየ አይነት መንገድ ስለዚህ ቺ ልጅ አይምሮ አዳብሯል ማለት ነው እነሱ ይደብቋት እንጂ እሷ ግን አይምሯ በደንብ ያውቃል እና ልክ የአባቷን ስልክ ስታየው ደንግጣ ኖ የመጀመሪያ የእናቷን ነው እንጂ ይቅርታ የእናቷን ስልክ መጀመሪያ ስታየው ደንግጣ ወዲያውኑ ስልኩን ዘጋችሁ ያየችውን ፎቶ በተሻላት መጠን በፍላሽም በሚሞሪም በሆነ ነገርም ማውረድ ነው የፈለገችው የሚገርማችሁ እና ስልካቸውን የሁለቱንም ቼክ ማድረግ አለባት ስልኩን ስትጎረጉር አባቷ የት የት ቦታ ላይ እየሄደ እንደሚማግጥ ምን እንደሚያደረግ ሁሉ ነገር አወቀችው ኦኬ አባቴ በእናቴ ላይ እንደዚህ ያደርጋል ይሄ ነገር በጣም ከባድ ነው ስለዚህ ማ ይሄ ነገር በቃ ማለት ነው ታዲያ እንዴት አይጣሉም ሲጣሉ የሚነጋገሩበት ንግግር ሌላ ነው እኔ የምሰማው ሲጨቃጨቁ ምን ሲሉ የምሰማው በሌላ ነገር ነው መልሰው ደግሞ ይታረቃሉና እንዲህ በላይ ላይ አድርጎባት መልሳ የምትታረቀው ከሆነ እናቴ በጣም ጥሩ ሰውነች ማለት ነው ብላ ለእናቷ ያላት ፍቅር በጣም ጨምሮ አባቷን ማኩረፍ ጀመረች እንደ ልጅነቷ ግን ደግሞ ያም ሆኖ እናት የቅር የምንቸገረኝ ብላ ትተዋለች እቺ አሁንም የአባቷን ስልክ ደግሞ ጌም ብላ ስታይ በሌላ ጊዜ ደግሞ አባቷ ስልክ ላይ ደግሞ እናቷ ከሌላ ሰው ጋር ስትማገጣየች በጣም ደንግጣ እንዴ ሁለቱም ስልክ ላይ እሷም ሌላ እሱም ሌላ ይሄ ነገር ምንድን ነው ብላ ደንግጣ ንስ አባት ጸበል ሊረጩ ሲመጡ እንትን ትላለች ይሄ ነገር ለማውራት ትሞክራለች እና አባባ ባፈልጎት ምን ነው ልጄ ለምን ፈለግሽ ስባት መግባት ፈልግ ቤተሰብ በሙሉ ሳቀ ጸበል ሊረጭ የመጡት እኛ አባት ጎረቤት ነው የሚገርማችሁ እና ጎረቤት ጸበል ሊረጩ ሲመጡ ሁልጊዜ አባት የንሳ አባት አይሆነኝም ትላቸዋለች እቺ ልጅ ይህኔ ልጅ እናቴ ሳትጠይቀኝ አባቴ ሳይጠይቁኝ አንቺ እየጠየቅሽኝ ነው እንዶ እንዴት የተባረሽ ልጅ ነሽ ይሏታል እና እኮ ትፈቅዳለች የለችም እንጂ ስራ ሆና ነው እንጂ ትፈቅዳለች ወይ አባዬም ይፈቅድ ይሆናል አንድ ቀን ይፈቅዳሉ የቤት ሰራተኛችን ሀላፊነት ስላልተቀበለች ነው እንጂ ቤት መታው ጸቤል ቢረጩ አንዳንድ ነገር ባወራውት ደስ ይለኛል ትላቸዋለች አየኔ ልጅ ብሎ ግንባሯን ስማወት ነው የሚሉት እና ለማውራት ፈልጋት ዝም ትላለች ቢቸግራት እቺ ልጅ መተንፈስ ከብዷት ዝም ብላ በልቧ ያዘችውና መጸል ጀመረች እግዚአብሔር ሆይ ለንስ አባቴ በነግራቸው ሁለቱንም ቁጭ አድርገው ቢመክሯቸው ይለወጡ ይሆናል ግን ደግሞ እሷም እሱም ይህን ፎቶ እንዳነሱ ቢያውቁ ይለያያሉ ምናልባት እኔ ታርቀው አብሮ ይኖራሉ አላስብም አለች አይምሯ በጣም በሳለው የሚገርማቸው ገና 13 ዓመቷ አስቡ ከዘቢብ ከልጄ ቢያንስ በሶስት ዓመት ትበልጣለች በሁለት ዓመት ትበልጣለች አስቡት ይሄ በጣም ከባድ ነው በእርግጥ ልጅ ራሱ ጭንቅላቷ በጣም ምን ያልቻልኳትም ግን ከዛ አስቡት ከኔ ልጅ ደግሞ የባሰች ነች ይችኛዋ እና ቺት ማማገጥ ምን እንደሆነ ወይም ደግሞ በተዳር ላይ መሴሰን ወይም ደግሞ በተዳር ላይ ሌላ ወንድ ጋር ሌላ ሴት ጋር መሄድ ምን ያህል ከባድ እንደሆነ ስለምታውቅ በጣም በፍርሃትን የምትኖረው እና እናቷን ትጠይቃታለች ማየ አቤት እስቲ አሁን አድግ ያሉ አንዳንድ ፊልሞች ላይ በቃ ምንድን ስትላት ጊዜ ፊልም አይትፈልገሽ ነው አሁ ከዛ ቁጭሎ ፊልም እያዩ ያለ እማ ግን እኮ ይሄ ነገር እኮ በጣም ኃጢአት ነው ትላታለች እያየች ፊልሙን አዎ ኃጢአት ነው ግን በጣም ይጎ ክፉ ነገር ነው ብላ ትናትናጋ አንቺ ምንሆነች ነው አስር ጊዜ በቃ እንዲያው ማታይም ብላ ዘግት እንዲህ ማየ ምንሆነች ነው ትላለች ይሄ ነገር በጣም እየበዛባት ሲመጣ ልጅቷ አይ ሊነቃብኝ ነው ይሄ ነገር በቃ ሊታውቅብኝ ነው እናቴ ብላ አንድ ቀን ያው በነጋችን ላይ በዚህ መካከል በፍላሽ አድርጋ በሚሞሪ አድርጋ እንደምንም ብላ ማለት ነው በሚሞሪ አድርጋ ወስደዋለች ይሄንን ፎቶ የሁለቱንም ፎቶ ወስዳለች ድንገት እንዳይደልቱት ብላ እና ከእናቷም ስልክ ላይ ፎቶ እንደለተችው ከአባቷ ስልክ ላይም ፎቶ እንደለተችው የሚገርማችሁ ከሁለቱም ደልታለች ግን እሷ በሚሞሪ ይዘዋለች ለምን እንዲያዘችው ግን አታውቅም ድንገት በጣም ከባድ ችግር ከተፈጠረና ይሄ ነገር እንትን ካለ ለመመለስ እንዲመች ብላ ነው እንጂ አጠቃላይ ማጥፋት ችል ነበር ግን ፍርሃት ስለነበረብኝ ነው ያለችው ልጅቷ ሚሞሪውን ማንም ሰው ማያገኝበት ቦታ ደበኩት ጨራሽ ማይገመት ቦታ ያስቀመጥኩት ነው የምትለው አሁን በመሀል ችልጭ ትምህርት ቤት ስትመላለስ ከአስተማሪዎቿ ጋራ ስታወራ ምስትል አስተማሪዋን ታወራታለች ሚስ አንድ ነገር ለወራሽ ፈልጌ ነበረ በጣም ቀረብሽኝ የሆን ነገር መላ እንድትነግር ነበር ትላታለች እሺ ምንድን ነው ብላ አስተማሪዋ ደግሞ በጣም ነው የምትወዳት ከመውደድን በላይ ሽልማት ሁሉ ያለ ምክንያት ትሸልማታለች እንዲሁ ለምንድን ነው ክላስ ውስጥ አለቃ በመሆን ተማሪዎቹን የቤስራ በማሰራት አስተማሪ ሳይመጣ ክፍሉ ጸጥ አድርጎ በመቆየት የተለያዩ ነገሮች በማድረግ ልጅቷ በጣም ስትሪክት ናት ጎበዝ ናት ባለችበት ክፍል ማለት ነው አስቡት የሰባተኛ ክፍል ናት የስድስተኛ ክፍል ናት ግን በዛም ሆና እንደዛም አይነት ጎበዝ ልጅ ማ ክፍሉን ቀጣ ጋይዛ ይዛ በትምህርቷ ውጤቷ ግን አንዴ ወደ ላይ አንዴ ወታች ስለምተዋዥቅባት ምንድን ነው ቤት ውስጥ ለምንድን ነው ወንድሜ የለሽም እህት የለሽም ብላ ትጠይቃታለች የለኝም እኔ አንቺን

እናቴ ግን ከአንድ ወንድ ጋር ነው ያገኘዋት እና በጣም ደስ የማይል ነገር ነው እኔ ጨነቀኝ ጌም ልጫወት ስልካቸውን ሳነሳ ይሄ ነገር አየሁኝ ምንድን ነው እሱ ማድረግ ያለብኝ ስትል ወዲያው እዛ ሆና ነው ኔጋ የደወለችልኝ መምህርቷ ደወለችልኝ መምህር አልችኝ አቤት አልኳት አንድ በጣም ከባድ የሆነ ምስቅልቅል ያለ ነገር አለ እሱን ከትምህርት ቤት ስወጣ ቢሮ መጥቼ አናገርሃለሁ ባክን ልጅቷን ልጃ ትመጣለሁ አንተ ከቻልክ ትምህርት ቤት ድረስ ብትመጣልኝ ካልሆነ ግን ባክን ቢሮ ላገኘ ያለችኝ አረን የመጣለው ችግር የለውም በጣም ከባድ ነገር ከሆነ መጣለው አልኳት እና አጋጣሚ ሆኖ እኔ ያለሁበት አካባቢ ስለነበረ ሮጥ ብይ ትምህርት ቤት ሄድኩላት ገና ተማሪ ሳይለቀቅ በፊት ነው የደረስኩላት ለምን አረፈድሽ ተብላ ተማሪ እንዳትጎዳ ነው ትንሽ ጨረፍ አርጋል ነበር በስልክ ከዛ ምን እናደርጋለችኝ ይሄን ኬዝ ፎቶን አንቺ በስልክሽ ሻያዥ ሚሞሪውንም አንቺ ያዥ በቃ ልጅቷ ከእጇ ላይ ይጥፋ ይሄ ነገር ከዛ በኋላ ግን ቀስ ብለሽ የምናስተካክለው ነገር ይኖራል ብዬ አጋጣሚ ሱባኤ ላይ ነበርኩኝ አንዲትም እህቴ ከገጠመኞች ውስጥ አንዷ እህቴ ታቋታላችሁ የአካል ጉዳተኛዋ ልጅ ነች በጣም ጸሎታ የሚሰምርላት ልጅ ነች በጣም ጎበዝናት እና ጉዳዩን ስነግራት ችግር የለውም ይሄ ነገር እግዚአብሔር እንዲገልጥልን ጸልይበታለ አለችኝ እኔ ምንም የተገለጠልኝ ነገር የለም ምን ብላ ከዚህ በፊትም የሆነ እንደዚህ ሲጨንቀኝ ገጠመኝ ላይ ካሉት ወንድምናእህቶች መካከል ለአንዱ ነው ደው ብዬ ይሄ ነገር ምን ብዬ ወደ ህዝቡ ላድርሰው እንዴት ብዬ ይሄ ነገር ልፍታው ብዬ እጠይቃለሁ ለምን እግዚአብሔር መንፈስ ቀርቧቸዋል ና መምህር አለችኝ አቤት አልኳት ልጅቷ አንድ ሞባይል ያስፈልጋታል ማንም የማያቅባት አስተማሪም ማን እናትም አባትም የማያገኙት ለብቻዋን የምታኘዋ ክፍል ውስጥ ስለዚህ አውጥታ የምትደውልበት ፎቶ ምን ምን የምትልበት እንት ያስፈልጋል ለእኔ ተውልኝ አሁን የገጠመኝ ገጠሜ ሊሆን ነው ይሄ ምን ማለት ነው ልጅቷ ራሱ ገጠመኛን አቅርቤላችሁ ነበር እሷ ራሱ ልክ እንደኔ ተሳታፊ ሆና የምታግዘኝ ሆነች መምር ይሄን ነገር ለእኔ እሺ እኔ በስልክ ጨዋታውን ጫውተዋለሁ አንተ ዝም በልና በሳምንት በሳምንት ብቻ ደውልልኛለች። በጣም ደስ መምህርቷንም ነገርኳት ገጠሜ ላይ አካል ጉዳተኛዋን ታቂያታለች ወይ ራሷ አካል ጉዳተኛ ሆና ግን ሌሎችን ጆሮቸው አይሰሙትና ሌሎችን ያዳነች ምሳ ጊዜ አቃታለች ለእሷ አሳልፍ የሰጥቻለሁ እሷ ትወጠዋለች አልኳት ሱባኤ ዛ እግዚአብሔር እንዴት እንደረዳት እንድታውቁ ነው እች ትንሽ ልጅ በጣም ደስ ያላት ነገር ትልቁ ነገር ምንድን ነው ወስደን ጋር አገናኘናት መጀመሪያ እንድታያት አደረግን ከዛ ታሪኳ እንድታዳምጥ አደረግን የዚች ልጅ ታሪክ ከዛ በጣም ደስ አላት ወይኔ ይሄ ታሪክ የእሷ ነው አለች አዎ አልናት ወይኒ እንደዛ ከሆነማ ታግዘኛለች ትረዳኛለች እግዚአብሔርን ተስፋ አደረኩኛለች በጣም ጎበስ 13 ዓመት ልጅ አለሽ ማንቺ የ ዓመት ልጅ ነኝ ብለሽ አስቢ ትልቅ ሰው ስለሆንሽ ሚስጥር ጠባቂ ነሽ ህፃን ልጅ አይደለሽም ፍርሃት የሚባል ነገር አያስፈልግም እቤት ገብተች ትጸልያለች ትሰግጃለሽ ብዬ ስዕል ሰጠዋት ይዛ ሄደች ከዛ ማ ስዕል ወድቆ አገኘኝ ብላ አልነገርኳትም እንደዚህ በይ ብዬ እንኳን አልኳትም ግን ዋው ደስ ሲል ይሄን አኪንቴሽ ነው ዊ አንድ ሰው ረስቶት ይሆናል ምና ወይ ወድቆበት ይሆናል ብላ መኝታ ክፍል እንዲለጠፍ ነው የምፈልገው ብላ አስለጠፈች መጠየቋ ስለማይቀር ነው ይሄን ያደረገችው ከዛም በሩን ዘግታ ማታ ማታ ተሰግዳለች እግዚአብሔር ሆይ አባቴን በቃ በጣም ወደ ነበሩበት መልስልኝ አባቴም እንዳይማግጥ እናቴም እንዳት ሁለቱም በዚህ ጉዳይ ላይ እንዳይለያዩ ነው የምፈልገው በፍጹም ይሄ ነገር እርቅ እንጂ እንዲሆን እንዲለያዩ አልፈልግም ብላ ነው የምትጸልየው የልጅ እንባ ታውቃላችሁ አይደለም የልጅ እንባ ደግሞ የሚገርማችሁ እምባዋ ከምን የመጣ ነው በዚህ ጉዳይ ላይ ማንም ሰው የታረቀ ሰው አይታጠቅም በቃ ከማገጡ ሁለቱም ወይም ሁለቱም የተለያየ ቦታ የሚሄዱ ከሆነ እርግጥ ነው በቃ መለያየታቸው አይቀርም ብላ የምታስበው ከምታቃቸው ኢንፎርሜሽኖች በአሁኑ ጊዜ ልጆች በጣም አይምሯቸው አድጓል ብዬ ነው የነገርኳችሁ አስተውሎ ይ ነገር ከዛ እግዚአብሔር በመሀል ሲረዳት እቺ ልጅ ሰጠንና ማታ ማታ ታስተምራታለች ስልክ ተሰጥቷታል ማዳመጥ ብቻ ነው ድምጽሽ እንዳይሰማ ቀስብለሽ ነው የምታወሪው ብላታለች እና ቫይብሬት አርጊው በፍጹም በፍጹም ይሄ ስልክ እንዳይገኝ ከተገኘ ግን ምንም ማርክ አይቻልም እኔ ራሴ መጥቼ ሁሉ ነገር አፍረጥርጥዋለሁ ግድ ለች ማተፍሪ ብላታለች ልጅቷ በጣም ደስ ያላትና በረጅም ፎይ ብላ የተነፈሰችው ከተነቃና ከታወቀ ምን ይሆናል የሚለው ነገር ነው በቃ እና ከተነቃ እኔ ራሴ ይመጣለሁ እኔም እመጣለሁ ብያታለሁ መምህርቷ በመጣለሁ ብለዋታል ሰዋለኝ ብላ በዙሪያ እንድታስብ ልቧ እንዲረጋጋ ያደረግ ነው ግን ደግሞ ጥንቃቄ እንዲኖር መምህርቷም ትደጉላለች ልጅቷም ታም እኔ ምን እያደረጉ ነው እናትና አባትሽ አልኳት በቃ አባዬ ይገባል ማየም ትገባለች ማታ ማታ በቃ ለብክ እንደማልና እንደምስት ናቸው ሁለቱም ግን እሷም የራሱን ላይፋቸውን እየኖሩ ነው አብሮ አይተኙም ለየ ነው የሚታኙት አለችን ኦኬ እንደዛ ከሆነ አሁን ከእናትሽ ጋር የምትተኘው አልኳት እሺ ብላ ለልጅቷ ነገርችልኝ ለምትመክራት ማለት ነው ለእህታችን ነገርቻት ለመምህርቷ ሳትሆን አንደኛው እህታችን ነገርቻት ጥሩ ነው አብረሽ ከናትሽ ጋር ተኝና ያለውን ነገር ቼክ አድርጊ ሁኔታ የምታወራውን ስልክ ምናምን ማታ ማታ የምታወራው ነገር ካላት ቼክ አድርጊ ያለቻት አጋጣሚ የሆነው የሚኖሩት ባለሶስት መኝታ ክፍል ውስጥ ነው አንደኛው መኝታ የልጅቷ አንደኛው መኝታ የባል አንደኛው ደግሞ የሚስት ሆኗል ሳሎን የምትተኛው ማናት የቤት ሰራተኛ ስለዚህ ይቺ ልጅ ከሶስቱም ጋር ነው የምትተኛው የቤት ጋር ነበር በፊት የምትተኛው ከዛ አልፈልግም ብላ ብቻ ማደር ጀመረች ስትፈልግ እዛ ስትፈልግ እዛ ነው የምታደረው አባትም እናትም አብረ ለማደራቸው በጣም ነው የሚያናድዳት ለምንድ አብራችሁ ማታድሩት ስትላቸው መልስ የለም እና ይህንን ካልመለሳችሁ ልኝ አልወዳችሁም ብላ ታኮርፋለች ግን ያው ምንም አታመጭም አይነት ነገር ነው እነሱም ዝም ይሏታል አብሮ የማይተኙበት ምክንያት ምንድን ነው የመጨረሻ ጸባቸው ትልቁ ነገር ምንድን ነው ምንድን ነው ልጅ በጣም ሞር በብዛት ከብዙ ሴቶች ጋር እንደሚወጣ ስታውቅ በቃ በሽታ እንዳያመጣ ብላ ተወቹ እና ስትተወው እሱም በራሱ ጊዜ ደግሞ እኔ ከብዙ ሴቶች ጋር መወጣ ስለሆንኩኝ ሚስቴር ማበላሸት አልፈልግም ብሎ ነው የተወው ግን እሷ ራሷ ደግሞ ወንድ ጋር ስለምትሄድ ያው እኔ ከአንድ ወንድ ጋር ስለሆንኩ ምንም ነገር አይመጣም ብላስባ ነው ግን እሷ ደግሞ የምትቀርበው ፍቅረኛዋ ደግሞ የብዙ ሴቶች ወንድ እንደሆነ አላወቀችም የብዙ ሴቶች አማጋጭ እንደሆነ አላወቀችም ነበረ ይሄ በጣም ከባድ ነገር ነው ቤተሰቦቼ እና ይሄ በባልና በሚስት ወይም በእናትና በአባት መካከል ያለውን ትልቅ ልዩነት ግን ከተገናኙ ወይም ከተዋወቁ ሊፋቱ የሚችሉበትን ጉዳይ በአንዲት ትንሽ የልጅ ልብ ውስጥ መቀመጡ ራሱ በጣም ከባድ ነው እና አንድ ቀን ከአባትሽ ጋር አንድ ቀን ከእናትሽ ጋር እየተኛሽ የሚያወሩትን ነገር ለመስማት ሞክር ብያት ይሄን ነገር የቤት ስራ ሰጠቻት ልጅቷ አውቃ እያንኳረፈች ተጨማሪ ነገር ሁሉ እየጨመረች ማለት ነው እንግዲህ አሁን ተኝና የሚያወሩትን ስሚን ያልኳት እሷ ግን የተኛ ሰው ለመምሰል አንኳርፋ እናትዮዋ የምታወራው ነገር ጠዋት ትነግረኛለች አባትየው የሚያወራው ነገር ሁለቱም በስልክ ያወራሉ ለነገሩ ተኝ ያልኳት እኔ መጀመሪያ በስልክ የሚያወሩት ነገር አለ ብላ ነው በሩን አልጋ ከፍታ እናት ጋም አባትየው ጋም ጆሮዋን ትተክላለች በበር በኩል እና ሁለቱም የየራሳቸው የሆነ የሚያወሩት ነገር አለ ልጃቸው መሀል ላይ ያደረጉት በስልክ ሲያወሩ እንዳይደመጥ ነው እንዳይሰማ ነው ስለዚህ ያለኝ አማራጭ አብራ እንድታኘ ነው ፈራሁኝ በሚል ሰበብ ከዛ ደግሞ ወደ አባቷ ደግሞ ሄዳ እማ ያኩርፍ ሻል ተጣልች ሻሉ ብላ ደግሞ ዋሽታ ደግሞ እዛ ደግሞ ትሄዳለች ልጅቷ መሀል ላይ ትወና ውስጥ ነገባችሁ በቃ በጣም የደነቀችኝ የምትነግረኝ ነገር ሁሉ ማመን አቃትኝ ጠዋት ሲገናኙ ማታ ሲገናኙ መጥፎ ነገር አይነጋገሩም ክፉ ነገር አይነጋገሩም የሳሳ ቃል ይጫወታሉ ግን ሁለቱም ያየራሳቸው የሆነ ሌላ ላይፍ ውስጥ ገብተዋል ፓርላሚስት ናቸው እናትና አባት ናቸው ለልጃቸው እናትና አባት ናቸው ባለትዳር ናቸው ቤት ውስጥ እንደ ማንኛውም የመንግስት ሰራተኛ ስራ ውሎ መጥቶ ቤት ውስጥ ማደር የነጮች ስታይል ነው ይ በአሁኑ ሰዓት ነጮችም ይሄን ነገር ያደርጉታል አንቺም እንደፈለግሽ እኔም ነገር የተጀመረ ይመስለኛል እና እጅ ልጅ እየጸለየች እየሰገደች ምን እያለች በዚህ መስመር ውስጥ ለአንድ ለሶስት ሳምንት ያክል ሀሳቦችን ካቀበለችኝ በኋላ በምን መልኩ ይሄን ነገር ከግብ እንደምናደርሰው ከእነሱ ጋር ተነጋገርን በተለይ መምህርቷ በጣም ጨንቋታል ለምን ከሰሙ ካወቁ በቃ ይጣላል በቃ ጸብ እንደሚነሳ የታወቀ ነው ስለዚህ እህታችን ገጠሜ ሊያለች እህታችን ወይም ደግሞ አካል ጉዳተኛ ብዬ ልንገራችሁ መቼም ያው ባይባልም ወይም ምን ብዬ ልንገራችሁ የሆነ ስምና ጠላት ብዬ አስቤ ነበር ግን ምንም ማድረግ አይቻልም እና ሱባኤ ያዘች እህታችን ብዬ ልበላችሁ ሱባኤውን ከጨረሰች በኋላ በዚሁ ጉዳይ ላይ ሱባኤ ገብታበት ነው የሚገርማችሁ አሁን እናትሽና አባትሽን ትልቅ የቤት ስራ ሰጥሻሉ እነሱን የምታቀራሪበት የቤት ስራ ሰጥሻሉ እና ትወጭዋለሽ አለቻት ስልክ ሰታት በቴሌግራም ፎቶ ትልክላቸዋለሽ እዛ ሆነሽ ፎቶ እኔ ምልክላቸዋለሁ አንዳንድ ጊዜ እኔ ምልካለሁ ይህን ፎቶ ከስልክሽ ላይ አግኝቸው ነው እና ለባለቤትሽ ሳልነግረው ስራሽን ታቋሚያለሽ ወይ አታቆሚም። ብዬ ጽፍላት አለው እናትሽ የምትሆነው ነገር ታሳይኛለች ትነግርኛለሽ ያለውን ቤት ውስጥ ያለውን ሁኔታ በሙሉ ትነግኛለች ብላታለች እና በቴሌግራም ፎቶውን ላከችባት እናትየዋ ላይ ፎቶ ተላከ በጣም ደነገጠች ልጅቷ እናትየዋ በደች ጸጉሯ ነጨችው ማየ የምንሆነች ነው ትላታለች ዝም ባይመለከትሽ መንጭቁጭ ከዛ ይሄ ቤት ውስጥ የሚፈጠረውን ሁከት ለማብረድ ሞከረች ልጅቷ በእርግጥ ሰምታ እንደሆነ አውቃለች ልጅቷ

ገንዘብ ካመጣሽ በኋላ ታዲያ ይህን ወንድ ድጋሚ እንዳታገኙ እሺሺ ችግር የለው ከዛ ደግሞ እንደገና ደውላ ሁለተኛ እንዳትቀርበኝ ይህን ልጅ ማለት ነው ሁለት እንዴ እኔ የምለው እንደዚህ የምትፈሪው ከሆነ አልቻት ደግሞ መልሳ እንግዲህ አሁን ወንድና ሴት እያልኩ ምነግራችሁ ገጸ ባህሪውንና ልጅቷን ማለት ነው ንግራ እንዳትጋቡ ምናልባት ወይም በአንዱ ልንገራችሁ በገጸ ባህሪው ልንገራችሁ ሚስትያ በምትረዳው ገጸ ባህሪ አንቺ የቀረብሽው ሰው የህቴ ባል ነው ስለዚህ ትታያለሽ አትታይም አለው በአንቺ ላይ እያማገጠብሽ ነው አርፈሽ ተቀመጬ ካላመንሽኝ አንዳንድ መረጃዎችን ላሳይሽ ይችላለሁ አለበዚያ ግን ይህን ፎቶ እበትንልሽ አለሁ ለባልሽ ነው ለባልሽ ለሰፈር ነው እበትንልሽ ብሎ ነው የሚጽፈው ወይም የምትጽፍላት በጣም ደንግጣ ብርም ከፈለክ ማንኛውም ማቆም ያለብኝ ነገር ሆኑ ማቆም ካለብኝ አቆማለሁ እኔ ባሌ ብቻ አይደለም የሰፈር ሰው ማንም ሰው እንዲያቅብኝ አልፈልግም ልጄም እንድታቅ አልፈልግም በዚህ ነገር መዋረድ አልፈልግም ትላለች በጣም ደነገጠች ከዛ መልሳ ደግሞ ይሄንን ካደረገች በኋላ ደግሞ ባልየው ጋር መለስበት አለው ብላን ያሰበችው ከዛ ልጅቷ ተንበርክካ ትጸልያለች ህፃኗ ማለት ነው ተንበርካ እየጸለች እናትዮዋ ቀስ ብላ ከፍታ ስታያት እየሰገደች እየጸለች ነውእና አንቺ ምንድነው ኬት አመጣሽ ይሄን ነገር ደግሞ ከምንድነው እንደዚህ የለመድሽው የምን ማካበድ ነው ትላታለች እንዴ ማ የምን ሆነሽ ነው መብቴ ነው እንደፈለግኩ መሆን መብቴ ነው እንዴ ምን አገባሽ ወደ እግዚአብሔር መስቀል ልትከለክኝ ነው እንዴ ትላታለች አይ መብትሽ ነው እሱማ ችግር የለውም ግን ከምን አመጣሹ ብዬ ነው ያልተለመደ ነገር ሆነ ብዬ ነው ትላታለች እና እናትየዋ ላይ የአዳልሞት የመንፈስ እንዳለ ቀድም ነገር የዝሙት መናፍስቶችም አሉ እና የእናቷን ክርስቲና ስም እጇ ላይ ጽፋ ለምትሰግደው መምህርቷን ንሽ ይሄን ምትነግራት ይቺ ገጣሚ ያለች ወይም ደግሞ አካግሏተኛ ዘዴ ነው የምትነግራት መምህርቷ ደግሞ እንዴት እንደምትጸልይ እንዴት እንደምትሰግድ ምናም ትነግራት ትምህርት ቤቱም ስለምታገኛት ተጠንቀቂ ችግር የለውም ስልክሽን በፍጹም በቃ ወደ ትምህርት ቤት ስትመጪ ስዊች ፍ ነው መምጣት ያለብሽ ከዛ ቤት ስትገቢ ነው ምትከፍችው እንጂ ረስተሹ ክፍት ሆኖ ቫይብሬት ሲያደርግ እንዳይውል ምናም ብላት ነግራታለች እና በዚህ የተነሳ እነሱ ይህን ያክል ስራ ሲሰሩ እኔ አልነበርኩም ማለት የለሁም ሌላ ስራ ላይ ነኝ ያለሁት በመሀል ግን ውጤቱን እሰማለሁና በጣም ደስ ብሎ ነበረ አሁን ሰውየውን የማግኘት የቤስራ ለኔ የተሰጠኝ በእርግጥ ሰውየውንም ልክ እንደዚሁ አድርጋ በቴሌግራም ልትነግረው ትችል ነበር ግን ግድ የለውም እሱ ምክንያቱም ሚስቱ አወቀች አላወቀች ለሱ ምንም አደለም ብዙ ሴቶች ጋር ስለሚደርስ ያን ያክል ደንታም የለውም ስለዚህ እንደ ሀሳብ ብታገኘውስ ውስጥ ብሎ ሲያቀርቡልኝ እኔ ደግሞ በጀመራችሁ ጨርሱ ይሄ እግዚአብሔር ለእናንተ የገለጠላችሁ መንገድ ነው መምህርት ልጅቷ ሆናችሁ በጣም ጥሩ ደረጃ ላይ እየደረሳችሁን ያላችሁት እና ይሄ ድጋሚ ሱባኤ የሚያስፈልገው ነገር ይመስለኛል አልኳት እና ልጅ ቤተሰቦቿ ከታረቁ በጣም ትልቅ ነገር ነው የሚፈጠረው በጣም እናትየዋም ጭምር ስለሚያዝላቸው መንፈሱ እግዚአብሔር እንግዲህ በዚህ ነገር ውስጥ ሊያሳካ ነገር አለ በመሰረቱ ሁሉ ነገር ያወቅ ነው መጨረሻ ላይ ነው ግን የሁለቱ ባልና ሚስት መታረቅ ምን ያህል ጥቅም እንዳለው የሚያውቀው እግዚአብሔር ስለሆነ ነገሩ ወደ እኔ ሲያመጡት ወይ ላበላሻሸው ይችላለሁ በእርግጥ አይበላሽም ግን ደና እየሄደ የነበረውን የማይሆን ነገር ውስጥ ሊገባ ስል ስለሚችል ያለኝ አማራጭ ምንድን ነው አሁንም ሱባኤ ግቢ ማለት ነበር ና የሚገርማችሁ ነገር ድጋሚ ሱባኤ ስትገባ እግዚአብሔር የገለጠላት ነገር መቼም ቢሆን የማረሳው ነገር ነው ምንድን ያደረገች በህልም እግሩን ስታጠብ አየች ሚስትየዋ የባልየውን እግር ስታጠብ ገና ከውጭ ከደጅ ሲገባ እግሩን ሲያጠብ እግሩን ስታጠብ አየች ወዲያውኑ ደውላ ማን በቴክስት አድጋ አስታወሽኝ አለቻት አዎ ወደ ተጻጻፉ ዛሬ ማታ ቀድመሹ የቤት ግቢና ውሃ ሙቀሽ ከስራ ሲመጣ እግሩን ጠቢው ገና ከበር ተቀበዩ በሩንም ራሱ ወንበሩንም ራሱ በር ላይ አድርገሽ እግሩን ጠቢው ከዛ በኋላ የሚቀጥለው ነገር ደግሞ ነግርሻለ ለምንድነው እንደዛ ማድረግ ስ በቃ ይሄን አርጊ ያልኩሽ አርጊ ያለ ግን በቃ በእኔ ቁጥጥር ውስጥ ዋለቻት የሚገርም ነገር ነው ያየችው እኔ ራሴ ገና ምን ማለት እንደሆነ ሲገባኝ እንዴት እንደደስ እንዳል እንዴት እግዚአብሔር በትህትና እንዴት አርጎ ሊያሸነፍ እንደፈለገ ማለት ነው ከዛ በውሃ አሙቃ የተንቀጠቀጣ ሰውነቷ በጣም በቃ እንዴት ይሸነፋለው አይነት ነገር ነው እሱ ራሱ በእኔ ላይ እያማግጥ አይደለ እንዴት እንደዚህ አደርጋለሁ ብላ ነው እንግዲህ እሷ እሱ ላይ ቢያማግጥም አንቺ የምታውቀው ነገር ቢኖርም የአንቺ ግን ይበሳል ብላ ነው አውቃ ነው እንደዚህ ምትላት የኃጢአተኝነት ስሜት እንዲሰማት ነው ለምንድን ነው በተደጋጋሚ አውቃ እንደ ወንጀለኛ ምታወራት የኃጢአተኝነት ስሜት አንድ በቷ ላይም ፊቷ ላይ ወይም ደግሞ ንግግሯ ላይ አልተገኘባትም ድምጿ ላይ እሱ ራሱ በኔ እንደዚህ አልኩ ምናምን ላይ ነው የምታወራት በነገራችን ላይ ቮይስ ሜሴጅ እኔ ጋር ደውላ ልጅቷ አድርጊ ያልኩሽ ነገር አድርጊ የሚል ነገር ተቀረጻለች የሚሻልኳት ና ይህን ድምጽ ሰጠዋት የወንድ ድምፅ እንዲመስላት ነው ማታደጊ ከሆነ ግን ነገር ሻለሁ እንጣላለን የሚል ነገር ነው እና ደግሞ ጨመር ጨመር አድርጌ ሰጠዋትና እና እየቆራረጠች እየቆራረጠች ትልክላታለች ግን በቴክስት ነው በብዛት የምታጽፋት ምክንያቱም እንዳይነቃባት ነው ሚስትየዋ ውርደቷን ለመሸፈን ብላ የምታደረጋቸው ነገሮች በሙሉ በሰፈርም ሆነ በቤተሰብም ሆነ በትዳሯ ላይ ውርደት እንዳያጋጥማት ብላ የምታደረጋ ነገር ነው ግን ገና ከስራ እንደገባ እግር ልጠብህ የሚለውን ነገር ለማንሳት እንዴት እንደከበዳት እንዴት እንደቀፈፋት ምክንያቱም ምንም እንኳን እሷ በእሱ ላይ ብታማግጥም እሱ ደግሞ በእሷ ላይ የሚያደርገው ነገር ስለምታቅ የበለጠ እሱ እንደ ኃጢአተኛ መቁጠር እሷን ራሷን እንደ እልከኛና እንደ ጻድቅ መቁጠር እልከኛ ሆና በእልክ ውስጥ ነው እዚህ ውስጥ የገባውት አይነት ነገር ነው እንግዲህ እና ይሄ እስኪ ጊዜ ድረስ ነው አትተንፍሱት የተባባል ነው እኔም መምህርቷም ሁሉም ጸጥ በሉ መጀመሪያ የሚስትየዋ ላ ያለው መንፈስ ይብረድ ትንሽ ተንፈስ ትበል የአጣተኝነ ስሜት ይሰማት ስክን ስትል ይሻላል ከዛ በኋላ ወደ ባልየው መሄድ ያለብን ተባብለን ነው የተነጋገር ነው ስለዚህ ያለን አማራጭ ምንድን ነው ሚስትየዋን ማብረድ እግዚአብሔርም ደግሞ በህልሟ ይሄን ነገር ሲገልጽላት እሳየው ብለን መቀበል ከዛ ለምንድን ነው ግ የምታጥብኛ እሱ ደግሞ ደም ደጎ የምታጥብኝ ሲላት ምን ችግር አለው ባለቤት ያለ ያለውት ሮ የዛሬ ለምን ታጥብኛለች ምን በቃ እኔ ፈለኩኛ ነገ ደግሞ አንተ ምን ችግር አለው አለችው ከዛ ጎገውን ይዞ ቆሞ ያላ ሽንጡን ይዞ እንደሚገተር ሰው እንዴት እንደዚህ ሊሆን ቻለ ለምን እንደዚህ አሰብሽ ማን ብሎ እንቆቅልሽ ሆነበት ባይምሮ የሚመጣበት እሱ ምንድን ነው ሲናገር በኋላ በቃ አውቃብኛለች ማለት ነው በራሴ ላይ ሳትሊት ከምርብኝ ነው በቃ ጉል ልታረገኝ ነው እያለ ነው የሚያስበው በኋላ ላይ ግን ሁለተኛ ነው ሶስተኛው ቀን ላይ በሳምንት ውስጥ ሶስት ቀን ሰኞ ሮባርብ ነው እግሩን ጠቢ የተባለችው ሶስተኛው ቀን ላይ እኔም ብለው እኔ አንዳንድ ጊዜ አጉት የሚናገረው ነገር እውነት ይመስለኛል እና እግር ከመታጠብ ጋር በተገናኘ ችግር ይኖራል ብያስባለሁ እና ዝም ብሎ ድንገት እግር ልጠብ ማለት እኮ ያስጠረጥራል እጣቢውን የት ነው ምናምን ሲላት እንዴ ብላ በጣም ደነገጠች ምን ነው ምን አስብህ ነው ምናምን በጣም ደነገጠች ይህንን ሲላት መልሳ ባለቤት እኮ እንደዚህ አለኝ እና በሌላ ነገር ጠረጠረኝ ምን ይሻላል አለች መልሳ ጻፈችላት ችኛ እህታችን ደግሞ አላየችውም ቴክስቱን ዝም አለች ሁለት ቀን ሶስት ቀን አውቃ ጠፋችባት መልሽልኝ ብላ ደወለች እና ልጅቷ ግን እቺ ትንሿ ልጅ ግን ቤቱ ትጸልያለች ትሰግዳለች በመሀል ይደውሉላታል መምህርቷን ታገኛታለች በተለይ ደግሞ ከመምህርቷ ጋር በጣም ስለሚገናኙ ምን ማድረግ እንዳለባት የበለጠ ነው የምታወራት ቤት ከሳን ራስ ሄደሽ ነጠላ ሄደሽ ቆርበች ተመለሽ አስቸጋሪ ሁኔታ ካልገጠመች በስተቀር በፍጹም እንደምትቆርቢ እናትሽም አባትሽም ጎረቤትም እንዳያቅ ጸጥ ብለሽ ለጊዜው ያዛግን ያለቻት አመሜን ብለሽ መተኛት ትችያለሽ መተኛት ብቻ ነው የምፈልገው ብለሽ ምክንያት መፍጠር ትችላለች ብላ ነግረታለች ከስንት አንዴ ስለሆነ የምታደረገው ችግር የለውም ይህ ያክል ንትና ስለሆነች ምንም ችግር የለውም መተኛትን መፈልገው ካለች ትተኛለች በቃ እናትየዋም ስለማትኖር አባትም እናትም ስለማይውሉ ለሷት የምችው ነው ሰራተኛዋንም ያን ያክል አትጫናትም እግር ማጠብ ከጀመረችበት ጊዜ ጀምሮ የመጣው ውስጧ የመጣው የትዕቢትና የብስጭት የልከኝነት መንፈስ እየበረደ ደግሞ የመጣው በምንድን ነው ልጅቷ እየሰገደች ስታያት መታ የምታናገራት ነገር ነው ከማን ጋር ነው የምትውዩ ለምንድን ነው እንደዚህ የምትሰግጅው ሚጣየ ልምድ ነው እንደዚህ የምጸልየው ስታት ማየ መጸለይ መብቴ ነው በቃ ደስ ይለኛል ማርያምን ፊት ለፊት በ ማናገር መብቴ ነው ምን አገባሽ መብቴ እኮ ነው እናንተ ያልጸልያችሁ ትላታለች ከዛ ንግሩን ስታጥቢው አይቻለሁ የኔን ምግር ታጥቢያለሽ እኔም ደግሞ የእናንተ ንግር አጥባለሁ ትላለች ከዛ ታጥቢኝና ውሃውን ሰጭኛለች እኔ ችግር የለውም ውሃውን እኔ ራሴ ልጠብህና ውሃውን አንተ ደስ ያለ ቦታ ሄደ ትደፈዋል አለችው አያንቻ ብሎ ሚስትየውን ከለከላትና ልጅን እንድታጥበ አደርጎ ውሃውን ወስዶ ራሱ አትክልት ላይ ደፋው የሚገርማችሁ ግን ያም ሆኖ እግዚአብሔር የሰራውን ተአምር ደግሞ ማስተዋል ያስፈልጋል በጊቢ ውስጥ ምንም አይነት ምንም አይነት አትክልት ተክለው አይጸልቅላቸውም ነበረ ግቢ ውስጥ ሁልጊዜ አዳም። ናና የሚባል ነገሮች ምናምን ይተክላሉ እና ብዙ ጊዜ የሚነጋገሩት እንዲሁም ለረጅም ዓመት ማለት ነው የሚነጋገሩት ይሄ ነገር ለምንድን ነው ማይጸድቅልን ብሎ ይናገራል ሚስጥር አለው አንድምታም አለው በነጋችን ላይ እኛም ቤት አንንከባከብም አትክልት አይጸድቅልንም ልጆችም ትንሽ ያን ያክል ምናልባት ትንሽ ዘቢብ ነው እንጂ ሌሎች እንኳን ህፃናት ናቸው ግን ይሄ ብለን አትክልትን ውሃ ማጠጣት ምናምን ስላለመደብን አይጸድቅልንም አንዱም ትልቁ ችግር ይሄ ነውና እዛ ቤት ውስጥ የሚገርማችሁ ይንከባከቡታል ይኮተኩታሉ ውሃ ያጠጣሉ ግን አይጸድቅላቸውም ይደርቃል ምክንያቱም ምንንደሆነ እንደሆነ ግን አይገባቸውም አንድ ሁለተኛ ነገር ደግሞ ሳሙና ምናልባት እየተደፋበት እንዲያሆን የልብስ ጣቢ ወይም ደግሞ አጠቃላይ ልብስ ሲሰጣ እንዳይንጠባጠብበት ተብሎ እንክብካቤ ሁሉ አሉ ግን ያም ሆኖ አይጸድቅም እግዚአብሔር የሰራውን ስራ አስተውሉ በህልሙ ይሄ ሰውዬ አትክልት ላይ ከደፋው በኋላ በህልሙ ያንን የደፋውን ውሃ በማስታጠቢያ ማለት ነው ይዞት ሄዶ አትክልት ላይ ሲደፋው አትክልቱ ሲጸድቃየ ሲለመልም በአንድ ጊዜ ሲያድግ ማለት ነው የአንዳንድ ፊልሞች ላይ ሙሉ ቀን የተቀረጸ ቀረጻ በአንድ ጊዜ ያሳጠረውት በፍጥነት ሙቪ ሲያሳዩት እንደሚያድገው አትክልት የሆነ ቡቃያ ከፍ ብሎ እንደሚያድገው ልክ እንደዛ ሲያድጋየው በህልሙና በጣም ተገርሞ ጠዋት ራሱ ተነስቶ ነገራት የሚገርምሽ ማታ የደፋውት ውሃ ኮ በህልሚ ውሃውን አትክልት ላይ ስደፋው በህልሚ ያየውኝና አትክልቱ ሲያድጋ አየውኝ ይላታል ላዝም ትላለች ቁርስ እየበሉ ማለት ነው ያው የፈረንጅ ስታይል ያላቸው በጠረጴዛ ዙሪያ የሚያወሩት የሚበሉት ልጅቷ በጣም ደስ ብሏት ይህንን ነገር ሲያወሩ ለእኛ ተነግረን ና በጣም ደነገጠን ሰፕራይዝ ሆነን መጀመሪያ የሰራ የሰራላት ኔ ስልክ ነበረን የደውዬ በቴክስት ለቴስ ነግራት በጣም ገርሟት ይሄ ነገር በጣም ትልቅ ነገር ነው እግዚአብሔር በዚህ ውስጥ ሊያግዘን የፈለገው ነገር አለ ስለዚህ እግርህን እግሩ መታጠቡን ማቆም እንደሌለበት የማየ እግርህን ስታጥብህ ካላየሁኝ ኩርፋለሁ ጣላለሁ ብለሽ በየዋልናት ልጅቷን ገና ሳትለው እሱ ራሱ ተናገረ ማታ ሲመጣ ዛሬ ግሬን የሚያጥበኝ የለም እንዲ ለ ምን አንድ የጠቡኝ አንድ ያትጠቡኝ ትላለ ስትለው በቃ ችግር የለ የጠብኝ እኔ እንዲያውም በህልሚ ያየት ነገር ትንሽ ሲከነክል የዋለው ምናልባት እግዚአብሔርን እየገፋው እንዳይሆን ብሎ እግሩን ሰጣት ደፋር አንተ አታጥበኝም እንዲ አለች ከዛ አይ አንቺ ነሽ የምታጥብኝ በህልሚ ያየውት በማሳጠቢያ ላይ ያለውን ውሃ አትክልት ለ ሲደፋው ሲጸድቅ ነው ያየውት አላት ከዛ ሽብላ ተነስታ አጠበችው ይሄ ለመጀመሪያ ጊዜ ስልክ ሳይደቡ ለጠቢው ሳትባል ራሳቸው መተጣጠብ የጀመሩበት ቀን ነበረ ከዛ እሷ ካጠበችው በኋላ በዛ ውጣቢ ደግሞ እሱ ራሱ እግሯን መልሶ አጠባት በጣም የሚገርማቸው ነገር እጉሯን ከዚህ በፊት አስተምሬያቸዋለሁ እግር በመታጠብ የሚጋለጥ መንፈስ አለ ብያቸዋለሁ በትህትና ማለት ነው ለመጀመሪያ ጊዜ የበታችነት ስሜት ተሰምቶት ወይም እሷም የቤታችን ና ስሜት ተሰምቷት ማንም ሳያዛት ያው እጠቢኝ ቢላትም እሱን ያዘዛት እኛ አዘናት አደለም ወይም ደግሞ በስልክ በቴሌግራም ቴክስት በሚደረግላት ነገር አለም የታዘዝችው ስለዚህ ወደው ፈቅደው መተጣጠብ በጀመሩበት ቀን በግሯ ማሰጠቢያውን ደፋችሁ ከዛ መንሆነሻል ሲላት እግሬን ኮረኮርኬ ነው ሰበቡ እግሬን ኮረኮርኬ ነው ግን ተጣሉ በሰላም እግሬን ታጠቤልሽ አንቺ ደግሞ ግርሽን ሳጥብሽ ትጣይኛለሽ እንዲ አንቺ ያለው በጣም አደገኛ ነው ይልና ከዛ ምን አየህብኝ አንተ ምን ስለሆንክ ነው እንደዛ አንተ አራግፍ ምናም በቃ ቤት ከባድ ጸብ ተነሳ ከዛ ልጅቷ በጣም ደንግጣ ቤት መኝታ ክፍል ገብታ ስልኩን ከፍታ ደውላ እኛ እንድናዳምጥ አደረገችን እየተደረገ ያለውን ነገር ከዛ ከክፍል እንዳትወጪ በሩን ቆልፊዋልናት እዛው በተቀመጠችበት ቁጭ ብላ እኛ እንድንሰማው ያደረገችን በበርስር ቁጭ አግ ስልኩን ብለናት የሚያወሩት ነገር በጣም የሚዘገንን ነገር ነው ግን ከዛም አልፎ ለበጎ ነገር ነው ይሄን ያደረግ ነው ባልና ሚስት ምን እንደበረደላቸው አይታቁም ሰራተኛም ኪችን ወስጥ ቁጭ ነው በሯን ዘግታ ቁጭ ያለች በሚጣሉበት ሰዓት ማንም ሰው ወደ እነሱ ጋር አይጠጋ ምክንያቱም ይማታሉ ሁለቱም ይማታሉ በዛ ጸጣሉ የሆነ ሰዓት ላይ ብርድ አሉና ቤቱ ለሰላሳ ደቂቃ ክል መምጻት አለ ከዛ ቀስ ብለሽ በሩን ከፍተሽ ውጭና ሄደሽ ማካከላቸው ተቀመጪ ከዛ እግዚአብሔር የሚሰራው ነገር አይታወቅም ለዛሬ ምንም ነገር አናዝሽ ምንም ነገር አታርጊ ከአባትሽ ጋር ግን ታኝ ያላት እሺ ብላ ቀስ ብላ ሄዳ ምክንያቱም አባት ጋር ያለው ይሻላል ምክንያቱም ሚስትየዋላ ያለው ነገር በጣም አደገኛ ነገር የምትናገረውም ነገር ደስ አይልም የሆነ ሌላ ሚስጥ ልታወጣ ያሰበች ያሰበችን የምትመስሉ ያ ከታወቀ ደግሞ እሷ ጋር ያለውም ይታወቅባታል ግን ባሏም ያቅባት አልመሰላትም ሌላው ያልነገርኳችሁ ነገር ይሄ ፎቶ ከባሏ ሞባይል ላይ የመጣ ማልመሰላትም ሌላ ሰው መረጃ ይዞ ያነሳን የመሰላት እንጂ የባሏ ሞባይል ላይ የነበረ ፎቶ መሆኑን ስላላወቀች የባሏን እንትን ልታወራ ሞከርች ይሄ አንዳንድ ገበና ነገር አላ

በሪከቨር መልሶት ይሄ አንዳንድ ሞባይል ሴንተሮች መቼም የማይሰሩት ጉዳይ የለም ባካፕ ወይም ሪከቨር ማት ዲሌት የተደረገን ወይም ፎርማት የተደረገን ነገር እንደገና መመለስ ማለት ነው እልህ ይዞት መቼም እልህ ምላጭ ነው የሚባለው ቤት ሳይዘጋ ያድራል እንደሚባለው ሄዶ ያንን የተደለተውን ፎቶ እንደገና መልሶ አመጣው ከብዙ ፎቶዎች መካከል አገኘው አንድ ሁለት ፎቶ አገኘ እና በሞባይሉ እሱን ይዞ በቃ ዛሬማ ጋልጣት አለው አዋርዳት አለው ምናም ብሎ ተንደርድሮ ሲመጣ በመንገድ ላይ የእግዚአብሔር ስራ እቺ ልጅ በጣም አድናቂዋ ሆነ በነገራችን ላይ እቺ ገጠመ ሄዳ መንፈስ በጣም ያደረባት ልጅ ነች እውነት ነው ብላችሁ እጅግ በጣም ሲበዛ ትሁትና እኔ እግዚአብሔርን ማመሰግነው ከገጠሜ ላይ ካቀረብኳቸው እህቶች መካከል አንዱ አሷ በመሆኗ እድለኛ ነኝ እና ምን እንደታየኝ አላቅም አለች ዛሬ በቃ ፎቶ መልቀቅ አለብኝ ብላ ፎቶውን ወደሱ ሞባይል ልለቅለት ይገባል ምክንያቱም ስሜታዊ ሆኖ ነበረ የሰማነው ነገር በጣም አደገኛ ነበረ ሪከርድ ተደርጓል ልጅቷ ስልክ ላይ ያ የሰማነው አግሬሲቭ አድርጎት ስለነበረ እሱም ማይሆን ነገር ቆይ ሰራል አለ አንቺ እያለ ስለነበረ ቀድመን ማጋለጥ አለብን ብላ አስባ ማታ 11 ሰዓት አካባቢ ወደ ቤት ተንደርድሮ ሊመለስ ሲል ፎቶ ኪ ብሎ ገባ በቴሌግራም ሰማ የሚል ነው ይሄን ፎቶ አይተህ መልስ መልስልኝ እኔ ማን እንደሆንኩ ለማወቅ ከፈለግ ይሄን ፎቶ አይተህ ወዲያውኑ መልስ እንድትመልስልኝ ይፈልጋሉ የሚል ነበረ ከዛ በጣም ደነገጠ አምስት ሴቶች ፎቶ የተለቀቀለት ኖ የሶስት ሴቶች ከዛ ማና አንተ ምንድነ ኬት የመጣው ይሄ ፎቶ እንዴት እናንተ እጅ ላይ ሊገባ ቻለ ምናምን ብሎ በቃ በጣም በቴክስት ብዙ ነገር ተጻጻፉ ልጨምርልህ እንዴ ልመርቅልህ እንዴ እያለ አንድ ሁለት ሶስት ሲመርቅ ከዛ ተንደርድሩ ሄዶ ከሞባይል ሴንተሩ ጋር ይጣላ ወዲያውም ተመልሶ ሄዱ እንዴ አሁኑ እ ያገኘ ነው ሶስት ፎቶ ነው አለ ታዲያ እንዴት ደ ታደርጋለ በመጀመሪያስ እኔ ያንተን ቴሌግራም ያንተን ስቁጥር የታቋዋለሁ ነው እንዴት እንደዚህ ታደርጋለ ምናም ብሎት በጣም ተጣልተው አንተ በምታገኘው አግኝተህብኝ ነው እንጂ አንተን የምትልክብ እሺ እኔ ከሆንኩኝ እንካ ስልኬ ነው በስልኬ ላይ ቼክ አድጋሉ በዚህም በዛም ብሎ ብቻ እሱ ልጁ እንዳልሆነ ተረዳ ታዲያ ማን ይሄን የሚልከው ብሎ ደንግጦ ማና አንተ ሲለው እኔ የኔ ማንነት ለማወቅ ከፈለክ መጀመሪያ ስሜትህ እንድትነገር ይፈልጋሉ ምንድነ የፈለግከው አለው እነዚህ ፎቶዎች ስታያቸው ምን ተሰማ በጣም እፍረትን የተሰማኝ ያበሳጫል ያናድዳል ልንነጋገር ልንደራደር እንችላለን ብሎን የመለሰው በነገራችን ላይ ሞባይል ሴንተሩ ወይም ደግሞ ሞባይል የሚጠግነው ልጅ ጋር ሄዶ ሲጣላ የነበረበትን ጉዳይ ሲያሳው ሰው በጣም ነው የገረመው ምክንያቱም የተላከለት ፎቶ የእሱ ስልክ ላይ የሌለ ፎቶ ነው የሱስ ስልክ ላይ ያለን ፎቶ ነው ግን ደግሞ በጎን በኩል ደግሞ እሱ ሲፈልግ የነበረው ሚስቱን ሲያማግጥበት የነበረበትን ጉዳይ ነው ሌላ ጉዳይ ሚስቱ ከሌላ ወንድ ጋር ስታማግጥ የነበረችበትን ጉዳይ ነው ሲፈልግ የነበረው ውስብስብ የሆነ ነገር የሆነበት ኮንፊውዝ ሆኖ ነው ግራ ተጋብቶ ነው ነገሩ ቆይቶ ነው ያለው እና በቴክስት ነበረ የሚላክለት ፎቶዎቹን በሙሉ ተልከውለታል ፎቶዎቹን ከስልኩ ላይ እንዳይደልታቸው እንዲቀመጡ ነው ያደረገው እነዚህ ፎቶዎች ከተደለቱ ክብኝ እንጣላለን ብሎ በቴክስት ጽፎለታል ያው ተጽፎለታል ዞሮ ከኛ ነው ግን ልጅቷ ይቺ

የታለች የለችም እንዴ ምናም ሲል የልጅ ወበኝታ ክፍል ያለችው ተብሎ ይነገራል ከዛ ገብቶ ሰዓት እየጸለየች ነው እየሰገደች ነው እንዴ ከመቼ ወዲ ነው ደግሞ ይሄ ነገር እንዴት ነው ምናምሲል ጊዜ ዝም ብላ ጸሎቷን ጨርሳ የልጁ አልጋ ላይ ቁጭ ብላለች እንዴት ነው ነገሩ ይሄ መጣ እንደገና ደግሞ መጸለይ ምናምን ምን ሆነሻል ይላታል አዎ አሞኛል ራሴ በጣም ታመም ያለው በቃ ዛሬ ከኔ ጋር ነው የምታድ ይላታል ተንቀጠቀጠ ፈራ ከታወቀበት አስቡት እንዴት ከባድ እንደሚሆን በቃ ዛሬ ከኔ ጋር ነው የምታድ ችግር የለውም እኔ ጣጣሽ በዝቶብኛል ሰሞኑ አዳዲስ ባህር እያመጣሽብኝ ነው ኒስ ተጣላሽኝም አልተጣላሽኝም አኮረብሽም አላኮረብሽም እኔ ባሸንፍ ነው የሚሻለው ብሎ ከኔ ጋር ነው የምታድ ይላታል ዝም በቃ መልስ አልመለሰችም ጸጥ ትላለች

እግዚአብሔር በእሷ በኩል ሲያግዘን ነው ከዛ ጥሩ ዘዴ ነው ብላ ልጅቷ ዛሬ ከማየና ከአባዬ ጋር ነው መተኛት የምፈልገው አለች ከማየ ጋር ነው ካባዬ ጋር ስትባል አይ ከማየና ካባዬ ጋር አለች በቃ ነገር በሶስት ይጸናል አንቺም ተናገሪ አላት እንዴ በቀላሉ ዝም ብለን አልጋለይ ኖረን በቀላሉ አንገናኝም ምክንያታችን መታወቅ አለበት ምክንያታችን መታወቃልበት ችግር የለውም ታዳሚን ችግር አለ ምክንያታችን ይታወቃል ምክንያታችን ባልና ሚስት ስለሆነ ነው በሎ አሁን ዛሬ እኔ ደክሞኛል ቶሎ መተኛት አለብኝ ብሎ ቶሎ ብሎ ይገባና ከውስጥ ይቆልፈውና ሰውነቱ እየተብረከረከ እየተንቀጠቀጠ አልቦት አፍንጫው ሁሉ ነገሩ በቃ አልቦኛል ደንግጭ አለዋለ ወይኔ ምን ጉድ የመጣብኝ እንዴት ማን ነው የኔን ስልክ ያገኘው ማነው ነው ይህን ፎቶ ያገኘው ብዬ በጣም ተጨንቅ ያለዋለ አይምሮ ያለው ማንጋ ነው ሞባይል ሴንተሩ ለመጀመሪያ ጊዜ ስልኬ ከእጅ ወጥቶ ይህን ፎቶ ከልጁ ካወጣኝ በኋላ መልሶ ደግሞ እንደገና ይህን እነዚህ ፎቶዎች ደግሞ መልሽ እንደገና ደግሞ ያገኘትም እኔው ስልክ ላይ ስለሆነ የተላከልኝ እንዴ ሊሆን ቻለ ብዬ ነዋል። በፍጹም ይሄ ነገር ሊሆን አይችልም በ ይሄ ልጅ ነው የሚያደረግብኝ ብዬ ነው ታዲያ ሱስ ቢሆን እኔ ነኝ ይሄ ልጅ ያገኘሁት ሚስቲ ይኖረኝ ትዳር ይኖረኝ ምንም የሚያውቀው ነገር የለም ነዊስ እዛው አግኝቶት አቀናብሩት ደግሞ በዛሽ ቅጽበት ውስጥ በአምስት ደቂቃ ውስጥ ፎቶውን እንትን አርጎ ቴሌግራም ውስጥ ከቶ ደውሎ እኔ ጋር ማስፈራት አይችልም ይህን አይምሮ አይመጣለትም ስራ ይዟል ብዬ ከራሴ ጋር ተከራከርኩ አለ ከዛ ተንበርክኪ አቤቱ ጌታ ሆይ የልጅ አምላክ እሱም ልክ እንደዛ የሚጸልየው የንጹሀ የህፃኗ ልጅ አምላክ እባክን ከውርደት ያድነኝ ብሎ እሱም ተመርክኮ ይጸልያል እዛው በመኝታ ክፍል ውስጥ ከዚህ በኋላ የተፈጠረው ነገር በቃ እኛ እንዲያውም የለንበትም ማለት ይቻላል ታችንም ሰው በያዘችው ጸሎተኛ ታችንም መምህርቷም እኔም ምንም ስራ አልሰር በቃ ልጅቷን ስስራ የነበረችው እማየ እንጸልይ አባየ እንጸልይ አቁርቡኝ በቃ አንገበገበቻቸው እሺ በቃ መቁረ ትፈልያለ ሻው ታዲያ ብቼን አለ ሄደ ሁለታችሁ መብር እንድምሄ ነው የምትፈልገው አሁን ገባት ገጠመኝ ስታዳምጥ መንፈስ እንዴት እንደሚያደረግ ምናምናምን እየገባት መጣች እና ያለን አማራጭ ልጅቷ ስለ መንፈስ ምንም እንታወር አልፈለግንም ግን የግድ እኔ ለልጅቷ ፍላሽ ሰጣት ይገባ ነበረ ትምህርቱን እዛ ቤት ውስጥ ትምህርቱ መደመጥ አለበት እኔ የዝሙት መንፈስ ምናልባት እዛ ቤት ውስጥ ያካረራቸው የዝሙት መንፈስ ነው ብዬ ስላሰብኩኝ ለዛ ብዬ ነበር መርጭ መርጭ የሰጠኋቸው ከገጠመኞች ውስጥ ግን የበለጠ ግን ተጠቀምነው የእናቷ የዛር መንፈስ እንደሆነ በማወቋ ነው ይህን ፍላሽ የሆነ ሳምጥቶ በረም ወቅቶ ለአባቴ ስጪ ብሎ ሰጥቶኝ ነው የሄደው እና ያ የምታቀኝንኝ ይህን ትምህርት አዳምጠው ብለል ብላ ስትለው ይቀበልና ቴሌቪዥን ላይ ሰኳል ከዛ ወዲያውን ፊት ለፊት ስንታይ እንዴ መስሪያ ቤት የሚከፈተው ይሄ ማ ጠላቴ ነው በቃ በጣም ተናደደ ጠላቴ ነው ማለት ምንድን ነው ምንድን ነው መሰላችሁ ጥላቻ አለበት እንዲህ ትምህርት ማዳመጥ አይፈልግም በቃ በአጠቃላይ ቅድምም እግሬን አጥበሽ ጣቢው ነው ብሎ የጠየቀው የሆነ የሚያውቃት ትንሽ ሊሆን ይችላል ከዛ ዘጋው ከፈተው ዘጋው ከፈተው ከዛ መጨረሻ ላይ አባዬ ምንድን ነው ስትለው አይ በቃ ሺ ለማንኛውም ብሎ ምን ሆነ ስትለው አይ ምንም አልንኩም ይህን ትምህርት የሆነ ሰው ኮ ደምጥ ብሎኝ ምናምን ብሎ ከፈተ ወቃ ትምህርቱን ግን ትምህርቱን እዛ ዩቲብ ላይ ከመክፈቱ ማ ነው ቴሌቪዥን ላይ ከመክፈቱ በፊት በፍላሽ ሊየውና የሚጠቅም ነገር ከሆነ ብቻ ለእናንተ ከፍትላችኋል ብሎ ለብቻ ያዳምጠዋል አንድ ሁለት ትምህርት ካዳምጠው በኋላ ስልኬን በምን ያገኘው እኔ ጋር ኔት ይደውል መልሶ ቴክስት ያደረግለታል አንተ የትምህርቱ ባለቤት ነህ ሆይ ሲል አይደለሁም ትምህርቱን እኔ ራሴ ሆን ብዬ ከዩቲብ አውርጄ ነው እና ትምህርቱን ማዳመጥ አለብህ የግድ ነው ጨርሰውና ከዛ እናወራለን ከዛስ በኋላ እናወራለን ችግር የለውም በየቀኑ ማለት ነው በየቀኑ ዛሬ ምን አዳመት ቁጥር ይሄን አዳምጫለሁ ምን ምን ተማርክበት ይሄን ይሄን ተምሬበት አለሁ ካንተ ጋር የሚገናኝ ነገር አለ አዎ ነገር አለ እና ምን ይጠበስ ታዲያ ይላል መልሶ ደግሞ አዳምጦታል ያው ለውርደቱን እንትን እንዳይል ብሎ ነው ግን በኋላ ላይ ጥፍት አለችበት እንዲያ መልስ የምትመልስ ከሆነ ችግር የለው እ እናንተ እንታወቀ እንገናኛለን ብላ እሷ ቴክስት አድርጋ ጠፋችበት ቢደውል ሚስኮል ቢደረግ በቃ ኦፍ ላይ ነው የሚለው እንትኑ ኔትወርኩ ምንም ሊያገኛት አልቻለም በቃ አንድ ቀን መጓረዴ ነው ብሎ ዝም ብሎ ዩቲብ ውስጥ ገብቶ ትምህርቱን ያዳምጣል ሊመልሳል የመላልሳል ምን ይላል እና መጨረሻ ላይ አንድ የሆነ የገባኝ ነገር አለ ብሎ ይጽፍላታል አንድ ለየት ያለ ቃላት ካልጻፈልኝ ስልኩን አላነሳለትም ብላ አስባ እሷ የሆነ የገባኝ ነገር አለ ሚስቴ ላይ ግን አደገኛ መንፈስ አለ ብሎ ሲጸፍላት አንተ ላይ አለችው እንግዲህ በቴክስት ነው ብያቸዋል አንተ ላይ ስ የሚስትህን አንተስ ፎቶ ምንድ የሚያሳየው አንተ ከብዙ ሴቶች ጋር እንደምትወጣ ነው እኔ እንተኝ እኔ እኮ መጀመሪያም ሰው አይደለሁም መጀመሪያም ይሄ ፎቶ እናንተ እጅላይ ላይ ከመግባት በፊት የኃጢአተኝነት ስሜት የሚሰማኝ ቆሻሻ ሰው ነኝ ምናም ብሎ እያለቀሰ በትህትና ያወራል በመጀመሪያ የሚገርማችሁት እንትን ያለው ሰው ነው ይሄ ስሜት የሚሰማው ሰው ነው እና ማዳመጥ ከጀመረ በኋላ ስለ መናፍስት መረጃ ሁሉ ነገር አይነ በተለይ አይነጥላ የሚለውን ካዳመጠ በኋላ ይህንን ትምህርት ከዩቲብ አግኝቼን ያወረድኩት ባይሉት ኖሮ እኔጋ መጥቶ ይህን ሰው ታቀዋለሁ ወይ ይህን ስ ቁጥር ታቀዋለሁ ብሎ ሊጠይቅ አስቦ ነበረ ግን እንደ ማንኛውም ዩቲዩበር ትምህርት የሚለቅ መምህር ነው ብሎ ስላሰበ እኔ ጋር መምጣት አልፈለገምም ሊያገኘኝም አልፈለገም እዛው ነው የፈለገው ግን እናትና አባት አብረውን የሚተኙት ልጅቷ መሀል ላይ ነው የምትተኛው ሁለቱ ክፍሎች በቃ ጭራሽ የሚተኛባቸው ጠፋ እንዲያም ለሰራተኛ አንደኛው ክፍል ለቀቁላት የእናትየ የነበረው ክፍል ለሰራተኛ ተለቀቀላት አብራ ሰራተኛዋ ትሰግዳለች መጸለይ ምናምን በግድ ነበር መጀመሪያ የሚጸልዩት በኋላ ልጅቷ መስጋና ለአብ መስጋና ለወልድ መስጋና ለመንፈስ ቅዱስ እሰግድ ለአብያ ልጅ ስትሰግድ ገርሟቸው ምን አይነት የተባረቀ ነገር ነው ያጋጠምን ያለው ብሎ ሁለቱም በምንደ የሚባለው በጎሪጥ ወይም በቆሪጥ ነው ወይስ ባይነ ቁራኛ ነው የሚባለው እየተያዩ የኔን ምስጢር አውቆብኝ ሆን የኔን ምስጢር አውቃብኝ ሆን እየተባባሉ ነው እንግዲህ እሷ የእሱ ስልክ ላይ የእሷ ገበና ያለ አይመስላትም እሱም ደግሞ የእሷ ስልክ ላይ የእሱ ገበና ያለ አይመስለውም ሁለቱም አያቁም በዚህ ጉዳይ ላይ እኛ ከዚህ በኋላ በቃ መደወል አቆምን ግን ልጅቷን እንድትደውልልን አዲስ ነገር ካየሽ እንድደውልን ሌላ የመነቃቀፍ የመሰዳደብ ነገር ካየሽ ደውልን ብለናት ትተናል በቃ ኦረዲ መስመር ውስጥ ገብተውልናል አሁን አባትየው

ምን የለ በቃ እዛ ጠረጴዛ የመስታወት ጠረጴዛ ነበር የሰው ፎ ጠረጴዛ ብትንትኑን አወጣው በእግሯ በተረከዟ ማለት ነው ስብርብሩ እናት ጋር ይደውላሉ ትደውላለች ተጋለጥኩኝ ተጋለጥኩኝ ስንት ዓመት ሙሉ ኖር ያንቺ ላይ ተቀምጬ ተቀምጬ አሁን ተጋለጥኩኝ ይላል ባይዘ ገጠመኙን በመስማቶች አለ ልጅቷ አርፋ አትቀመጥም የሰማችሁን ገጠመኝ በተግባ ለመፈጸም ስለምትሞክር መቁጠሪያ ከቤት ክርስቲያን በር ለገዝታ የእናትና አባቴ ላይ ያለው መንፈስ በዚህ መቁጠሪያ የተመታ ይሁን ብላ ል የሰማችው ነገር በተግባር የምትፈጽመው የሚገርማችሁ መቁጠሪያውን ትይዝና እናቷን በጀርባዋን ምንድነ ኬት አግኝተች ነው ይሄን ከምን አየሽ ስ ትምህርቱ ላይ ነዋ ነዋ እይቷ ከዛ ሃይማኖታዊ ስርዓት ይሁን አይሁን ብዙም ስለማታውቅ ልጅቷን ተፈቅድላታለች ከጊዜ በኋላ ነው መንፈሱ መጮህና መጋለጥ የጀመረው ገጠመኙን ከሰማችሁ በኋላ አለም የጮችው መጀመሪያም ብስጭትና ንዴት ይታይባት ነበር ፊቷ ላይ ልክ ጠቋር አዳልሞቴ እንዲ ነው ባህሪ ነው ባህሪ የሚለውን ትምህርት ስትሰማ አንድ ቀን ማታ ልጅቷ ጀርቧን ስትመታት እንዴት ብላትም ትንካትች የ13 ዓመት በዛ ደቃቃናት ትንሽ ልጅ ነች 13 ዓመት ልጅ አትመስልም ስታዩት ትንሽ ነው ገና የ9ጠ ዓመት ወይ 1 ዓመት ልጅ ነው ምትመስለው

ባልና ሚስት መቀጥቀጥ መስገድ ምናምን ሲጀምሩ የተሰበረ ቃ እየተተካ አንድ ቃ ሲሰበር መልሶ ይገዛል አዳልሞቴ በዚህም በዛ እያለ ብቻ ዞሮ ዞሮ ቤት ውስጥ ታሰረ በምን ይታሰራል አብይ ጾም ሲመጣ ገና አብይ ጾም ከመምጣቱ ከአንድ ሳምንት በፊት እንስሀ ገብታችሁ ተዘጋጅታችሁ ጠብቁ የሚል ትምህርት አስተምሬ ስለነበረ ይህን በተግባር ፈጽመውት ሲሰግዱ ንስ ገብተው ቀኑናቸውን ሲጨርሱና በንጽህና ሆኖ ሲጠብቁት መንፈሱ ታሰረላቸውን አብይ ጾምን የሚገርማችሁ በትግል ግን ደግሞ በፍቅር ነው የጨረሱት ልጅቷ በጣም ደስተኛ ናት ትዋርቃለች ቤቱ ውስጥ ትፈነጥዛለች ታይቶ የማይታወቅ ፍቅር ነው የሚታይባት ከሁለቱም ጋር ትላፋለች ምናምን በቃ በእድሜዋ ህፃኑና እንኳን ያልተላፋችሁን ትልቅ ሆና ከናተና ከአባቷ ጋር መላፋት ጀመረች አባትየው በጣም ገረመው ከዛ በኋላ እኛም ቴክስት ልከንም አናቅም ምንም ነገር አድርገን አናቅም መጨረሻ ላይ በእንቅልፍ ልቧ ልጅቷ ትቃዣለች በእንቅልፍ ልቧ ምትቃዥም እግዚአብሔር እንግዲህ ሲያስ ተኝታ በእንቅልፍ ልቧ ትቃ የእውነት ነው የቃ ይዘ እኔ አላወቁም ነው ምትለው ልጅቷ ስትቃዥ መጀመሪያ የሰማው አባት እየው ነበረ እማ ሚጣይ ሚጣይ አይዞሽ አይዞሽ ተኝ ተኝ አባዬ አባዬ ሞባይሉ ላይ ያለውን ነገር ለማየ እንዳል ዋ ትለዋለች ልጅ ይላል ደነገጠ ምንድን እ እሷም ሞባይል ላይ አንተ ሞባይል ላይ ሁለታችሁ ሞባይል ላይ እኮ አለታች ትቃዣለች እና በእንቅል እንደሆነ ገብቷቸዋል ግን የእግዚአብሔር ቃልም ደሞ ሊሆን ይችላል እግዚአብሔርም ሊሆን ይችላል መንፈስም ሊሆን ይችላል ብለው ነው በወቅቱ እነሱ ያሰቡት እና ሁለቱም ደነገጡ አፋቸውን ይዘው ልጅቷ በእንቅል ፍልባ ለምትቀባጥረው ከዛ እግዚአብሔር ሲረዳት እንግዲህ ተመልከቱ የመጨረሻ ትልቁ ጥበብ የተሰራው እዚህ ጋር ነው እግዚአብሔር ሲረዳቸው መንፈሱ ለካሆን ብሎ ልጅቷ ላይ ያለው መንፈስ ሊያጣላ ነበር የፈለገው ለምን ተስማሙ ለምን ፍቅር ሆኑ ብሎ በእንቅልፍ ልባ እንድትቀባጠል አድርጎ እንዲደባደቡና እንዲያያዙ ነበር የተፈለገው እንዲተፋፈሩ አብሮ እንዳይተኙ አብሮ ልጅ እናት አባት አንድ አልጋ ላይ ተቃቅፈው መተኛ ተጀመሩ ከዚህ በላይ ምን ደስታ አለ ቤተሰቦች እና በጣም ቀና መንፈስ ዲያብሎ ሲቀና በእንቅልፍ ልቧ እንድትቀባጠል አደረገ እግዚአብሔር ነው እንዳትሉ እግዚአብሔር እንደዚህ አድርጎ አይደለም የሚፈልገው ግን ሰይጣን በቀደደው በኩል እግዚአብሔር ደግሞ አረጋጋው ሰይጣን ሲያበላሽ እግዚአብሔር አረጋጋ አፋቸውን ይዘው እዛና እዚህ ሆኖ ልጅቷ የምታወራው ነገር እየሰሙ አይን ላይን ይተያያሉ ከዛ ቀስ ብላ አለቻት ትላለች በእንቅልፍ ምንድን ስትላት ግድሽን ልተኛበት በጣም ደነገጡ አለቀሱ ተነስተው ከዛ በጣም በ ምን ይነጋገሩ እንቅልፍም አልወሰዳቸው ከሌሊቱ ዘጠኝ ሰዓት አካባቢ ላይ ነው አሉ እስኪነጋ ድረስ ምንም አልተነጋገርም ተፋፍረን ሁለታችን ጎን ለጎን ቁጭ ብለን ግን ያው መሬት ነው ጸሎት ክፈል ነው ቁጭ ብለን ጥሎ ቁጭ ብለን አነጋ ነው ጠዋት ሲነጋ አላርም ያው እንደሚጮህ ረስተ ነው ነበረ አላርም የትምህርት ቤት አላርም ሲጮህ ብላ ተነሳች እንዴማ የጸሎት ሰዓት ትቀሰቀሱ ጸሎት ትጸልያላችሁ ብላ ተነስታ መታ አጠገባቸው ቆጫ አለች እስቲ ቁጭ ባ እና ከዛ ትጠይቃትለ ወይ ስልጠይቃት ብለው ሲያወሩ ነው የምጠይቁኝ እኔ ምንም የምነግራችሁ ነገር የለም አለች መጀመሪያ ቀድሜ የልጅ ነገር አይ የምትነግሪ ነገርማ አለ ምን አይ በህልምሽ እኮ የሆነ ነገር የምነግራችሁ ነገር አለ ብለሽን ነበርኛ አንጣላም ግን የምታቂውን ነገር ንገሪን አሏት በጣም ደነገጠች አላባት ቆይ ግን መጀመሪያ ማስፈቀድ ምፈልገው ሰው አለ ብላ ማንጋ ትደውላለች ሁላችንም ጋር መምህርቷም ጋር ልጅቷም ጋር እኔም ጋር ደውላ ልንገራቸው ልንገራቸው ትላለች ብሎን ሌላ ክፍል ገብታ ከዛ እነሱ ተደብቆ ይሰማሉ ከዛ መምህር ግን ኮ እነሱ በ አወቁ በእንቅርፍ ልቤ ስለወራ ሆነ መሰለኝ አውቀዋል መሰለኝ በቃ ልንገራቸው ትለኛለች ጋር አሁንም ኮ ሊሆን ይችላል ስላት ስልኩ መጥቶ ከኋላ ተቀበላትና አዎ መምር እየሰማው ነበር አለኝ ድንግጥ ያልኩት ከሁን ያልኩት ቤተሰቦቼ ከዛ ወይ አወቃችሁ አልኩት አዎ አንተ ነበክ ቴክስት እንደዚህ የምታደርጉት አዎ እኔም ሌላም ሌላም ሰው ነበርን እዚህ ቁጥር ላይ ገጠሜ ላይ ግባና ያለችዋ ልጅ እሷ ልጅ ፎቶን ስትልክልህ የነበረችው እኔም ካልተጣላችሁ እንምጣና እናገኛችሁ ኑ ኑዋሉን ከዛ ትምህርት ቤት መሄዷ ቀርቶ ሶስታችን መምህርትም ደውለን ጠራናት በቃ በቶሎ መለሳለሁ ብላ ፈጻም የሚነሳ መስሎ ነው እኛ በ ተደባድቦ ነው ምናም ብለን ደንግጠን የመጣ ነው ስን ነጠላ ለብሰው ጸሎት ክፍል ያገኘ በጣም ደንግጠን ልጅቱ አልካት ስር ሰዳ ሄዳልናለች እኛ አልጠበቅንም ይሄን ነገር ታደርጓለች ብለን ስር ሰዳ ምን ማድረግ እንዳለባት መንፈስ ቅዱስ እያስተማራት ለቁም ነገር አብቀታለች እና ህልሟ ብቻ ነው እና እንደዚህ ያደረገው እኔ ገባኝ ወዲያውኑ የሚታየ ላይ ሆኖ በእንቅልፍ ልብ እርኩስ መንፈስ ነው ያልኩት እግዚአብሔር እንዳልሆነ እርግጠኛ ነበርኩኝ ምክንያቱም ሁለታችሁን ሊያጣላ ፈልጎ ነበረ ምንም እንኳን ሚጣሄን ሚስጥር ብታቅም ጌም ሁለታችሁም ሞባይላቸው ላይ ጌም ትጫወት ነበር ሁለታችሁን ሚስጥር ታቃለች ብለን ስንነገራቸው በጣም አለቀሱ ወይኔ እኛ ትልልቆቹ በህፃን ልጅ ነበረ የምንዳኘው እጅ ህፃን ልጅ ከኋላችን ከማህፀናችን ወጥታ ከኛ ተወልዳ መታኛን ታስተካከለን ብለው አለቀሱ ጨርቃቸውን ጥለው በቃ ቤት ውስጥ አበዱ ልክ ሰው እንደሞተባቸው ነው የጭሁት ሁለቱም ተቃቅፎ ተለቃቀሱ እኛም አዘንን እኔ በነገራችን ላይ ይሄ ነገር መቋቋም አቅቶኝ ከሁሉ ያሳዘነኝ ምንድን ነው በልጃቸው ብልህነት ተጸጽተው የተናገሩት ቃላት በጣም የሚከብድ የሚከብድ ቃላት ነው ሚጣ አንቺ አድገሽ የዚህ ቤት መላኮችልን ተንበርክኮ ማለት ነው ልጅቷ ደግሞ በቃ ድርቅ ብላ ቀረች የልጅ ነገር ታቃላችሁ ደስታም አለ ድንጋጤም አለ ልጅነትም አለ ሁሉ ነገር ተቀላቅሎባታል ግን መንፈሳዊነት በልጦ አባይ ይህ ኮን ያደለውም ያደረግኩት ይህ ኮን እነሱ ናቸው እኛ ደግሞ እግዚአብሔር ነው እንላለን ራሱ በእንትን የመጣችው በኮንትራት ታክሲን ነው የመጣችው ለዚህ ሁሉ ነገር ምክንያት የሆነችን እሷ ነች ሱባ እየገባች እና ትምህርቱ ላይ ያያት ታሪኳን ያዳመጥካት እሷ ነች ምናም ብዬ ሁሉ ነገር ነገርኩት እኔም ደስ ያለ ነገር ተናገርኩኝ ትምህርቱን ማለት ነው ግን ተደባድባችሁ መስሎን ወይም እንደው በቃ የሆነት ከባድ ጸ መስሎን ነው ተሰባስበን የመጣ ነው እንጂ በሰላም መሆኑን ብናቅለ ትምህርት ቤትም አትቀሩ ነበር መምህርቷም አመሚ ብላቀረች እስከ ተወሰነ እስከ አምስት ሰዓት አካባቢ ድረስ ቁጭ ብለን ስንጫወት አንዳንድ ንገሮች ስንመካከር ምን ማድረግ እንዳለባቸው የዝሙት መንፈስ ላያቸው ላይ እንዳለ ምናምን እየተናገርን እያወራን እያለ ልጅቷ ላይ ያለው ላይ ያለው መንፈስ ያ ልብ ሲያስቀባጠራት የነበረው መንፈስ ለፈለፈ እና ቁጭ ብላ ብቻን ትስቃለች ለካ ቅባ ቅዱስ ጠጥታን የወጣችሁ ከጸሎት ክፍለት ቅባ ቅዱስን ዋጋ ጠጥተዋለች ከትብላ ትስቃለች ወይ ላዋርዳቸው ነበረ ላጋልጣቸው ነበር ችርኮ ሲያዘች ምናምን የሆነ የምታወራው ነገር እንዴ የምታወራ ወይስ ሌላ ነገር ነው ብዬ ስንወጣ ጸጥልን ስናዳምጣት መንፈሱ ነው እንዲህ ሁላችን በጀሪካን ሃይላንድ ይዘን ተከፋፍለን ማለት ነው በዚህም በዛም በዚህም በዚያ ማጣድፈን የቡዳው መንፈስ ተያዘ የቡዳው መንፈስ ከአያት ነበር የመጣው ከእናትዮዋ ነበር የመጣው ችግር ሊፈጠር የነበረው እሱ ነው ያው ቡዳው ደግሞ አዳልሞት ሞት የተገኘው እና ማሳረጊያው ይሄ ሆኖ ወደ ቤታችን ተመለስን ደግሞ የሚገርመው ነገር ከዚህ በኋላ የተፈጠረው ነገር ነው ምንም ጊዜ መስጠት አልፈለጉም እናትና አባት መቁረብ ነው የፈለጉት ትምህርቱን ካዳመጡ በኋላ ወለም ዘለም የለም ፎቶዎቹን በሙሉ ካለበት ከሞባይላችን ከሁሉ ነገር ደለትንላቸው አጠፋን ከነሱ ሞባይል ላይ ፎርማት ብቻ ሳይሆን አጠቃላይ በቃ ይሄ ስልክ እጃቸው ላይ መሆን የለበትም ሽጡታል ናቸው ለማይታወቅ ነው መሸጥ ያለባቸው ምክንያቱም ነገ ከነ ወዲያ ሪከቨር ልታደረጉት ትችላላችሁ ስትጣሉ ሰይጣን የሚሰራው አይታወቅም ብለን ስልኩን አጠፋ ነው እግዚአብሔር በስጋና ደግሞ አሳድርጎልኝ ይህንን ታሪክ በህፃኗ በኩል አስፈጸመው እኛ ምንም ያደረግነው ነገር የለም የሚገርማችሁ ህፃኗ ለቁም ነገር ካበቃችሁ ጎን ለጎን እህታችን ደግሞ የያዘችው እህታችን ከመምህርቷ ጋር ሆና ያደረገችው ነገር የበለጠ በጣም ትልቅ ስራ ነው የሰራው ጎረቤት ደግሞ ምንም የሚያውቀውን መረጃ የለም ግን ደግሞ በትዳራቸው ላይ እንዳማገጡ ሳይታወቅ ፍቅራቸው መጨመሩን ሲያዩ ደግሞ ምን ተገኘ ደግሞ እዚህ ቤት ውስጥ እያሉ ለጎረቤትም ሰላም ሆነዋል ደስ ይላል እግዚአብሔር በዚህ ውስጥ የሰራውን ስራ እንድታውቁ የምፈልገው ሁለት ነገር ነው አንደኛ በትህትና ውስጥ ነው ኃጢአታቸውን እንዲተዋውቁ ያደረግ ነው ሁለተኛ ነገር ደግሞ ትህትና መንፈስን ሊይዝ እንደሚችል መረዳት አለባችሁ ራስን ዝቅ ማድረግ ማሸነፍ እንጂ መሸነፍ አይደለም ሌላው ገበናችን እንዳይጋለጥ ወይም ደግሞ እንዳንዋረድ ብለን ሳይሆን የምንጾመ ምን የምንሰግደው ሀጢአታችን አምነን መሆን አለበት ስለዚህ እኛ ንስሀባት በዚህ ታሪክ ውስጥ ትልቅ ስራ ይሰሩልን ሁለቱ እንዲታረቁ እንዲስማሙ የዛ ቤት የዛ ቤተሰብ ዋና አንደበት ሆኖ ደግሞ ቀጠሉልን ከዛ በኋላ መንፈስ መሀል ሊበጠብጥ ሞክሮ ነበረ ታሪኩን ስንነግራቸው በጣም የደነገጡት እንዲሁም መጀመሪያ ቀድማ ሰዋንች የነገረቻቸው ብዙም ስሜት አልነበራቸውም እንዲሁም ለእኛ እንደዚህ ለምናውረው ነገር ያለውን ነገር ግን ስትነግራቸው በቃ ችግር የለውም ድርሳነ ሚካኤል ጸልላቸዋለሁ ብለው ድርሳን ሚካኤል ጸልየው ቤቱን ጸበል ወደ ነበረበት መልሰው ያለውን ነገር በተረዱበት አረዳድ ያለውን ነገር ቦታ ሲዘውልናል ተግባብተናል ተመቻችተናል ግን እየበጠበጠ የነበረው በቤት ውስጥ ደግሞ ሌላው ሚስት ላ ያለው የአዳልሞቴ መንፈስ ለምን አይነት ነገር ነው ያው ስላልተሸኘ ጊዜውን ጠብቆ ስለሚወጣ እንዴት ይነቃብኛል የሚል ስሜትም ስለሚፈጥር አንዳንድ ቀን ፊት ከስክሶ ይጠብቀዋል አንዳንድ ቀን ደግሞ ምግብ ላይ እኔ ነኝ ዛሬ ወጥ የምሰራው ብላ ወጥ ሰርታ ጨርሳ ጨውን ግልብጥ ታደርገዋለች ከዛ ሲስቁባት ምን ሲሉ ያው እሷ ትበሳጫለች መንፈሱ እንደሚሰራባት ስለምታቅ ከሰራተኛው ጋር ሊያጋጫት ይሞክራል ከራሷ ጋር አንቺ ነሽ በሚል ግን መንፈሱ ቀይሯት ነው ይህን የሚያደርገው ስጋው ደግሞ ስትቆርብበት ደግሞ ልክ ይገባል ሰራችልኝ የሚለው ነገር በጣም በጣም የመንፈሱ ዋና ቋንቋ ሆናል ሰራችልኝ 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 የሚለው ስለዚህ የዝሙት መንፈስ የቤተሰብ የዛር መንፈስ ህፃኖ ላይ ያለው የቡዳ መንፈስ በቁጥጥር ውስጥ የዋለው በትህትናና ራስን ዝቅ በማድረግ እግዚአብሔርም አግዞን በህልም በኩል እግር መተጣጠብን አሳይቶ ራሱ ክርስቶስ ያደረገውን ነገር ለዛ ቤት መዳን ምክንያት ሆኖ ስጋው ደግሞ እንዲቀበሉ አርጎልናል እኔም ከዚህ ቤተሰብ የተማርኩት አንድ ነገር አለ ቶሎ ብሎ ኃጢያትን አምኖ ልክ እሷም ኃጢያቷን እሱም ኃጢያቱን በሁለቱም ግንባራቸው ላይ ተጽፎ ልክ እንደ መቅደላዊት ማርያም እንደ ማርያም ተፍረት ማለት ነው ሲያነቡ እፍረት ተሰምቷቸው አንገታቸውን ማቀርቀራቸው ጥሩ ነው እንጂ አኩርፎ ወደ ውጭ መውጣት ወይ እናቴ ጋር ወይ አባቴ ወይም ደግሞ አልመጣም ብሎ ከቤት መቅረት ምናምን ነገር የለም ይሄ በጣም ደስ የሚል ነገር ነው ልክ ኃጢአት የሌለበት ቢኖር ይውገራት ብሎ ክርስቶስ ሲናገር ከሁሉም ከፈሪሳውያን ና ከሰዱቃውያን መካከል ማንም ሰው ሊውግራት የሚችል እንደሌለ ሁሉም እርስ በርስ ኃጢአታቸው እርስ በርስ ግንባራቸው ላይ ተጽፎባቸው ሲመለከቱ ድንጋዩን ጥለው ሸሽተው እንደሄዱ አይነት ነገር ነው የተፈጠረው ስለዚህ በተግባር ክርስቶስ በዘመናችንም እንዲህ ያለ ነገር አድርጓል የእሱ ኃጢአት እሷ ላይ የእሱ ኃጢአት ደግሞ እሱ ላይ ነው የታየው እንጂ የራሷ ኃጢአት አይደለም ራሷ ውስጥ የቆረቆራት ልክ እሷ ያደረገችውን ነገር ባሏ ግንባር ላይ ተጽፎ ስታየው ምን ስሜት ሊሰማት እንደሚችል ነው የተረዳችው እሱ ደግሞ ያደረገውን አምስት ስድስት ሴቶች ጋር ይወጣ እንደነበረ በጣም ከባድ ችግሮችን በሽታዎችን ሙሉ ሸምቶ ሊመጣ እንደሚችል ሲረዳ ሚስቱ ያወቀች ጊዜ ምን እንደሚሰማው ሲያስበው ድሮንም ከባድ ስሜት ነበር የሚሰማው ግን ይህን ነገር መቋቋም አቅቶት እየተፍገመገመ እያለ ነው ይነገር የተፈጠረው ህታችን ስለተሳካልሽ ህጻኗን ማለት ነው የእኔ ልጅ ስለተሳካልሽ እግዚአብሔር ስላሳካልሽ እጅግ በጣም ደስ ብሎናል የእግዚአብሔር የአምላካችን ስሜት የተመሰገነ ይሁን ህፃን አይደለሽም አንቺ እውነትም ትልቅ ነሽ ከዛም ባለፈ በታሪክ ውስጥ ደግሞ ለቤተሰቡ መታረቅ አስተዋጽኦ ከማድረግም በላይ ዋና ባለድርሻ ሆነሽ እንደምትፈጽሚው ተስፋ በማድረግ እስከ መጨረሻ ድረስ ወግ ማድረግሽን እስከምታይ ድረስ ከእናትና ከአባትሽ ጋር በፍቅር በሰላም እንድትኖሪ እየተመኘንልሽ ሌላውም ደግሞ ታችን ሱባኤ ይዘሽ ይህንን ትዳር ለመፍትሄ ወይም ደግሞ ችግሮችን ለመቅረፍ ምክንያት ስለሆንሽን እናመሰግናለን መምህርት በዚህ አጋጣሚ ልጅቷን ችግሯን ሰምተሽ ወደ እኔ ደውለሽ ይህን ጉዳይ ዚህ ደረጃ እንዲደረ ያደረግ ማንቺ ስለነበርሽ እግዚአብሔር ያክብርልን እናመሰግናለን ስጋ ወደቡን ከመቀበል በላይ ምንም ደስ የሚያስደስት ነገር እና እሱን መቀበል ነው ትልቁ ዋናው ነገር እናንተም ስጓዶን ብትቀበሉ በተለይ ሰራተኛዋ የቤት ሰራተኛዋና መምህርት ብትቀበሉ ደስ ይለናል ዋናው ማሳረጊያ ውሱ ስለሆነ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስብሃት ለእግዚአብሔር ወለ ድንግል ወለመስቀሉ ክቡር ለዘላለሙ አሜን ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው የእግዚአብሔር መልአክ ስሜ ድንቅ ነውና ለምን ትጠይቃለህ አለው መጽሐፈ መሳፍንት ምዕራፍ 13 ቁጥር 17

አታልም እኔ ሊያወጣ ታማኛ ግን ጋይ ሚካኤል መጣ እንደጠራሁት ዘማላለኝም ተልቋልና ራይ አይተወኝም! ታማኝ አገልጋይ ነው የስላሴ ፈድኖ የሚደርስ ለነፍሴ እግዚአብሔር ቢወድ

ይሰጣል ይቅር ምረት ይሰጣል ጠላትን አስሮ አትሙበታል ለድንታችን ያፋትንናል ታማኝ አገልጋይ ነው የስላሴ ፈጥኖ የሚደርሰው ለነፍሴ እግዚአብሔር ቢወደኝ ሞገሴ ራጉ የልደረሰ ለነፍሴ ባለው በጌታ መስቀል የእውነት እውቀት መንገድ ይመራል ልበቅኖችን ያድናቸዋል እንደ ወንጌሉ ይመራቸዋል ታማኝ አገልጋይ ነው የስላሴ ፈጥኖ የሚደርሰው ለነፍሴ እግዚአብሔር ቢወደይ ሞገሴ ውራኤል ደረሰ ለነፍሴ እውጠት ሰጠኝ ውራኤል ስለው የሄሎክ ረዳት ጠባጌ ነው እግዚአብሔር ሾመው በጥበቡ ላይ በዚህ ተጋል ያአምዳራት አገልጋይ ጋይነው የስላሲ ፈጥኖ የሚደርሰው ለነፍሲ እግዚብሔር ቢወድኝ ሞገሲ ራኤል ደረሰ ለነፍሲ ታማኛ ገልጋይ ነው የስላሲ ፈኖ የሚደርሰው ለነፍሲ እግዚብሔር ቢወድ ሞገሲ ራኤል ደረሰ